አባታችሁ ሰላምታዬ እንደየ አካባቢያችሁ የሰዓት አቆጣጠር ሰላምታዬን እግዚአብሔር ሰላምታዬን ተቀበሉ። በጣም አመሰግናለሁ ወገኖቼ። እንግዲህ በቀጠሯችን መሰረት እንግዶቻችን ገባ ገባ እያሉ ነው። ዋናው እንግዳችን ሻምበል በላይነህ ነው፣ ሁላችሁም እንደምታውቁት። ሌላው እንግዲህ ሻምበል ለሀገሩ ለወገኑ የሚያደርገውን አስተዋጽኦ ምን ያህል ውጤት እንዳመጣ ኢሳትን በሚመለከት ሁላችሁም እንደምታውቁት ጋዜጠኛ አበበ ገላው ከጥንት ጀምሮ ግጥምና ዜማ ዛሬ ሆዳም ለሆኑትም ኢትዮጵያን ለረሷት የኪነት ባለሙያዎች በማበርከት ዛሬ ግን እነዛ ሁሉ ጠፍተው አንድ ሻምበል በመገኘቱ ለሻምበል ያላቸውን አድናቆትና አመለካከት ለመግለጽ የግጥምና የዜማ ደራሲ የታወቁት ሻለቃ ክፍሌ አቡቸር ናቸው። እንግዶችን በማቅረብ ለተባበራችሁኝ ለተተባበሩኝ ለተዘጋጃችሁ ለባልዌ ለኢትዮጵስ ከልብ ከልብ አመሰግናለሁ። በቅድሚያ እስቲ ቆይ ይሄንን እንስማ። ሻምበል ጀምር እስቲ። እንግዲህ አዲሱ ዘፈሬ ላይ የወልቃይት ልጅ በመሆኔ እዛ አካባቢ የታፈነውን ሕዝብ ኧረ በሕግ አምላክ ብዬ ዘፍኛለሁ እና እንግዲህ መሳሪያ የሌለው ድምፅ እንግዲህ መስማቱ ከባድ ነው። ኧረ በሕግ አምላክ ናይፋቅ ታሪኳ ጎንደሬ መሆኗን ይናገራል መልኳ። አሁን ምን ያረጋል ውሸት ክርክር ወልቃየት ጎንደር ነው እያለ ጥርጥር። ይሄ ነው እንግዲህ አንደኛ የሰራሁት። ሁለተኛው የሰራሁት እንግዲህ እኔ ኢትዮጵያ ለምን ወደቀች፣ ኢትዮጵያ ለምን ለዚህ ደረጃ ደረሰች፣ መሪዎቿስ ድሮ ምን እያደረጉ ነበር ከሚለው ስከታተል ሳነብ የግርማዊነታቸው ታላቅነት ይገርመኛል እና ለእሳቸው ዘፍኛለሁኝ። አባባጃን ሆይ ታላቁ መሪያችን የዓለም መከበሪያ የታሪክ ቅርጻችን የተናገሩት ቃሉ ተፈጸመ እሱን መሳይ መሪ መቼ ተደገመ ብዬ ዘፍኛለሁ። ካሴቱን ስረቱ ደግሞ በጣም ቆንጆ ነው። መልካም ሻምበል። እንግዲህ ይሄን እንደው ለቅምሻ ያህል ነው፣ ወደ ኋላ በሰፊው እንመጣበታለን። ጥያቄና መልሳችን እንግዲህ ይቀጥላል ማለት ነው። ብዙዎቹ ሻምበልን በአርቲስትነት ይወቁ፣ በተለይ በአሁኑ ወቅት አንድ ያለህን ድምፃዊ አንተ ብቻ በመሆን በዛ ነው ብዙዎቹ የሚያውቁ የሚያደንቁ የሚያከብሩ። ግን ሻምበል ለዚህ ደረጃ እንዴት ደረሰ? ሻምበል ማን ነበረ? ሻምበል የት ተወልዶ አደገ? ሻምበል እንዴት ድምፃዊ ለመሆን ፈለገ? ለዚህ ጥያቄዎች ሻምበል ማን ነህ? ሻምበል የት ተወልደህ አደግክ? እንዴትስ ወደ ሙዚቃው ዓለም ብትገባ ቻልክ? እኔ እንግዲህ የተወለድኩትኝ በጎንደር ክፍለ ሀገር የተወለድኩትኝ ቆላ ወገራ ነው። ከዛ ደግሞ እንግዲህ አንዳንድ ሰዎች ሲጣሉ ድሮ እንደሚገዳደሉት ሁላ ከዛ ትንሽ ችግር ተፈጥሮ ወደ እናታችን ሀገር ወደ ደንቢያ መጣን። ደንቢያ ተወልጄ ነው ያደግኩት። ከዛ 14 ዓመት ሲሞላኝ አባቴ ዘመዶችን ላስተዋውቅ ብሎ ወደ ወልቃይት ወሰደኝ። በብዛት ያደግኩት ወልቃይት ነው። ዘፈንም ትንሽ ሳንጎራጉር የነበረው ወልቃይት ነው እና ያ ህዝብ ያሳደገኝ ህዝብ ነው። ከዛ ተነስቼ ወደ ጎንደር ከተማ መጣሁና ወደ አዲስ አበባ ስመጣ አውቶቡስ አልከፈልኩም፣ ልጅ ነበርኩ እና አዲስ አበባ እንግዲህ እናንተ ብዙ እየታስታውሻለሽ አንቺ የነበራችሁትን ጓደኞቻችሁ ሁሉ አልረሳም። እንግዲህ እናንተ ናችሁ ያሳደጋችሁኝ ማለት ነው። ልክ ነህ ወይዘሮ ጽጌ ቤት። አዎ መልካም። ግን ቀጥታ ተነስተህ ዝም ብለህ ዘፋኝ ነው የሆንከው ወይስ በትምህርት ቤት አካባቢ መዝሙር ትዘምር ነበር ወይስ በሰፈር አካባቢ ለምሳሌ ቡሄ እንደመጨፈር የተለያዩ ሁኔታዎችን በማካሄድ ተሳትፈህ ነው
ያ ልምዱን ቀስመ ነው ወይ ዝም ብለህ ቀጥታ ነው አዲስ አበባ መተዘፋኝ ሆንከው? እኔ የወልቃይት ያለው ጻኑኝ ድምጽ የዘፈን ወጣቱ ሁላ ጥምቀት ሲሆን ሰርግ ሲሆን ይወዱኝ ነበር። እንዲያውም ዝፈን ብለው ሲለምኑኝ አልዘፍንም ብዬ በጣም ስኮራ ስለነበር ስሜን ቀለጥው ነበር የሚሉኝ። እና ጥምቀት ላይ ስዘፍን ነበረ። ከዛ ጎበዝ ዘፋኝ ትወጣለህ አንተ አዲስ አበባ መሄዳለህ ባሉኝ አዲስ አበባ መጣሁና ማሲንቆ ትንሽ ነበር አልችልም ብዙ ማሲንቆ ተለማመድኩኝ። ከዛ መጀመሪያ መጥቼ አንቺ ታሪኬን ስለምታውቂው ነው ብዬ ነው ለዛ የተውኩትና ወይዘሮ ጽጌ ቤት ህፃን ሆኜ ሲሄድ ወይ አሁን አንተ ህፃን ልጅ እውነት ትዘፍናለህ እንዴ ምናምን አሉኝ። አዎ ዘፍናለሁ ስል እስኪ ዘፈን አሉኝ። እና ማሰዎች ነበሩ አየር መንገድ ሰራተኞች፣ ወደ ጅጅጋ የምትዘምቱ ጀነራሎች፣ ወታደሮች ምናምን ነበሩ። ህፃን ሆኜ ነው እነ ሽፈራ ወርቁ የሚባሉ ነበሩ አረሰውም። እና በኋላ ስዘፍን አዩና ምን አሉኝ፣ አይ ድምፅ አሪፍ ነው ማሲንቆ አትችልም፣ ግን ቲያትር ቤት እንድርገባ አደርጋለሁ ጋሽ ሳሉ አሰፋን እነግረዋለሁኝ እና ወዳጄ ነው አቶ ተስፋዬ ገሰሰም ደግሞ ሲመጣ እንደዚሁ እነግረዋለሁኝ እና አንተ አሁን ከኔ ጋር ከኔ ቤት አጠፋ እዚው ዝፈን እኔ ጋር ነው ልጄንህ ምናምን ብለው እዛ ቤት እንድዘፈን አደረጉኝና ከዛ በአምቢስ ያለው ጠመንጃዎች ነው የሚባል ትምህርት ቤት አስገቡኝ። እሳቸው እንደ እናቱ ነው ያሳደጉኝ፣ ወይዘሮ ጽጌ ናቸው በእውነት ለመናገር። ከዛ በኋላ እንግዲህ ቲያትር ቤት ገባሁኝ። ከቲያትር ቤት ከገባሁ በኋላ በቃ በማሲንቆም ጎበዝ ሆንኩኝ፣ ድምፄም የተሻለ ጥሩ ሆነ። ካሴት መስራት መጣ። ከነጋሽ ሙላቱ ጋር አቡዳቢ መሄድ ጀመርኩኝ፣ ቲያትር ቤትም ተቀጠርኩኝ። ከዛ እንግዲህ እንደዚህ ያለ ታሪክ ብዙ ነው። የእኔ ታሪክ አያልቅም። እንደው ታሪክህን ስታወራ ወይዘሮ ጽጌ ቤት ያችን በህፃነት ዘመን በስካት ኩታና ማሲንቆ አሁንም አለች? ሙዚየም አስቀምጠሃታል? ምን ነው እሷ ማሲንቆ እሷ ማሲንቆ እሷ ማሲንቆ እዛ አይደለ? ለምን እንደመጣው ከቤት አስቀመጥኳትና ድሻ መጣትና ከዛ ይልማ ገብረአብ አንድ ማሲንቆ ሲልክልኝ ያችን ማሲንቆ ይዤ ስጫወትባት የሰጠኝ ማሲንቆ ተሰበረችና ያችን ማሲንቆ ሚሰብርም ማሲንቆ ሰረቁት፣ መኪናውን ሰረቁት። ሰጠኝን ሲሰጥሩ ሲሰርቁት በኋላ እኔ ማሲንቆ የለኝም እንዴት ነው መሆነው ሲለኝ እንካ ያችን ማሲንቆን ሰጠሁት። ይኸው እስካሁን ድረስ ይኸው 11 ወሩ አልመለሰልኝም። ምን እንደማደርግ አላውቅም። እሷማ ከአንተ እጅ መጥፋት የለበትም። ለዚህ ሁሉ እድገት ያበቃች ማሲንቆ ናት። እኔ እንኳን አስታውሳታለሁ። ኩታንና ማሲንቆህን ስለማስታውስ ነው። ለማንኛውም ስምህ በትውልድ አካባቢ ቀለጤ እንደነበረ ነው የምትጠራው በዘፋኝነትም። ሻምበል የሚለውን ስም እንዴት ልታገኝ ቻልክ? እናንተ አካባቢ ሻምበሎች በብዛት ነበሩ ወይስ እንዴት ነው ነገሩ? በጣም ጥሩ ነው። እንግዲህ የእኛ ሀገር ብዙ ጊዜ ድሮ እንደምታውቂው ወላጆች ስም ሲሰጡ ለልጃቸው የሚፈልጉትን ነገር ነው የሚሰጡተኝ እና የመጀመሪያው ስሜ የሺ አምበል ነው የነበረው። የሺ አምበል ነበረ የሚባለው ስሜ። ከዛ በኋላ ራስ ቲያትር ጅማ ክፍለ ሀገር ስንሄድ ትርቱን እየሰራን አንድ መቶ አለቃ ወታደር እስክስታ የሚመቱን ልጆች ይረብሻል። ሲረብሽ እነ ፀሐዬ ነበሩ፣ እነ ንዋይ ነበሩ እና እነ ኪሮስ አለማየሁ ነበሩ። ምን ይላሉ? ይሄ የሚረብሸን መቶ አለቃ ነው አይደል? በቃ የሻምበል እንጥራው ይላሉ። የሻምበል እያሉ ሲጠሩኝ ከዛ ቆይ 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 የሻምበልማ ሌላ ትርጉም ይሰጠዋል አለና ጓድ ሻምበል ይላል ፀሐዬ። ኧረ ጓድ ሻምበል ሲል እኔ እየሮጥኩኝ ሲሄድ ያ ወታደር ሮጠ። ልብሱን እንደለበሰ ሲወጥ እኔ ደግሞ ስከተለው፣ አይ ከእንግዲህ በኋላ ይህን እናጥፋትና ሻምበልን በለው ብለው ሻምበል ያሉት እነሱ ናቸው እንጂ ዋናው ስም የሺ አምበል ነበር ማለት ነው። የሻምበል ነው ምክንያቱም ቤተሰብ ምስል የሺ አምበል እኮ ማለት የሺ አዛዥ ማለት ነው። አዎ በትክክል እኮ እንደው አረዘምከው እንጂ ቤተሰቦችህም ሻምበል ብለው ነው የጠሩ ያወጡልህ ማለት እኮ ነው።
አዎ እሱ ነው። መልካም እሺ። እንግዲህ ቆራዛሽ ከመጀመሪያ ወይዘሮ ጽጌ ቤት እንግዲህ እዛ ነው ያንተ መድረክ የነበረው። ለዚህ ሁሉ እድገት ያበቃ ቦታ የወይዘሮ ጽጌ ቤት ነው እና ወይዘሮ ጽጌ ቤት እንደጀመርክ ሀ ብለህ የተጫወትካትን ዜማ ታውቃታለህ? ወይዘሮ ጽጌ የሰው ልጅ መቼም ማለፉ አይቀርም፣ ሁሉም ነገር ያልፋልና እሳቸውም አለፉ። የሚገርመው ወይዘሮ ጽጌ ይሄ የዘመኑ የጅንጀሮው ዘመን ሲመጣ ነው ዘራቸውን ያወቅኩት። ወይዘሮ ጽጌ እኔ ሲቀበሉኝ እንደ እናት አድርገው ነው። እና ወይዘሮ ጽጌ ቅርብ ጊዜ ኦሮሞ ተወላጅ መሆናቸውን ያወቅኩት ከዛ በፊት ሲያሳድጉን እኛን እንደ ኢትዮጵያዊ አድርገው ነው ያሳደጉን። እግዚአብሔር ያክብራቸው። ሁላችንም ተረኛንም ተራችን እየጠበቅን እናልፋለን። አልፈዋል። ጥሩ ሰው ናቸው። እና ስመጣ ዘፈን ያሉኝ ዘፈን ምን ነበር መሰለሽ? ተይማነሽ ተይማነሽ ነው። እስኪ ዝፈን ሲሉ ተይማነሽ ነው። ተይማነሽ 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 የተኛ ሰው አለ ትቀሰቅሻለሽ ተይማነሽ ተይማነሽ። ይህን የዘፈንኩት እሺ። እኛንም ስትቀሰቅስ የነበረው ይሄ ነበረ። ይሄን እኔም ማረሰውም በጣም በብዛት ብዙ ጊዜ የምታንጎራጉረው ይሄ ነበር እና በዚህ ሁኔታ ይሄን በተይማነሽ ጀምረ። ተይማነሽ መቼም የሰው ዜማ ነው። ከዛ ባሻገር አንተ ሀ ብለህ የራስህ ዜማ የራስህ ግጥም ያወጣኸው ትዝ ይልሃል? ለመጀመሪያ ጊዜ መውዘሬ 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 ሸብ እንደ ዝናሬ የሚል ዘፈን ነው። መውዘሬ መውዘሬ ስለሽ ቶሎ ተመለሽ የሚል ዘፈን ነው። በሱ ነው የጀመርኩት ዘፈኔ። ቀጥል እንጂ ታዲያ መውዘሬ ብቻ ኩሎ ይጸጣልክ እኮ ይህን ይመስላል። በጣም እንግዲህ መውዘሬ ምንድን ነው? መውዘሬ ብለህ ቀጥል። መውዘሬ ጠመንጃ ምናምን መሳሪያ ነገር ነው አይደለም? ለምን ተጠቀ? መውዘሬ እንደ መውዘር ነሽ ነው መውዘሬ ዘሬ መውዘሬ ሸብል አድርግሽ እንደምን ዘ እንደምን ሽሬ ማለት ነው መውዘሬ ማለት። በጣም ጥሩ። እንግዲህ ሻምበል መቼም ሁሉም በእድገት ያችን ነጠላም የምትቀመጥበት ተቀምጣ ማሲንቋም እንዳለች ሆኖ መጀመሪያ ወደ የትኛው ቲያትር ቤት ነው የገባው? በወይዘሮ ጽጌ እርዳታ ወደ የትኛው ቲያትር ቤት አመራ? ወደ አምባሳደር ቲያትር ነው የሄድኩት። አምባሳደር ቲያትር ሲሄድ ያሽ ተስፋዬ ቀጠረኝ። እኔ ያኔ ስንፈተን ማየ መንግስቱ የሚባል ልጅ ነበረ፣ ኤልያስ ጠባባል፣ ፀሐዬ ዮሐንስ፣ አበበች ደራራ። ከዛ ደግሞ ትንሽ ቆየት ብሎ ንዋይና ኪሮስ መጡ እና የነበር ነው አምባሳደር ነው። ከአምባሳደር እንግዲህ ወደ ራስ ቲያትር ሄድን ማለት ነው። ያው እኔ እንግዲህ የራስ ቲያትር አርቲስት ነኝ። ታዲያ እንዴት ነበር ውድድሩ? በዛን ጊዜ ደግሞ ብዙ ዘፋኞች ነበሩ እስከማስታውሰው ድረስ። እነ ንዋይም ያው የዛሬን አያደርገውና በዚሁ እንደ ማሲቆም የአገር ባህል ተጫዋቾች ነው እነ ፀሐዬም ሌሎቹም የመጡበት የተሰባሰቡበት ጊዜ ነበረ። ውድድሩን እንዴት ነበረ ያለፍከው ከእነሱ ጋር? ውድድሩን ያለፍኩት እኔ ያኔ ባህል በማሲንቆ ልጫወት እና ማሲንቆ ሲጫወት ነው ውድድሩን ያለፍኩት። እንግዲህ በዛን ጊዜ ምልሽ፣ አሁን በአሁኑ ጊዜ ያው ዘፋኞች አሁን የሚዘፍኑት ማሽን ነው እና በዛን ጊዜ ማሽን አልነበረም። እውነተኛ ድምፅ የሚፈታንበት ጊዜ ነበረ። የእግዚአብሔር አምላክ ሆኖ በዛን ጊዜ የነበር ነው። ልጆችም በጣም ጥሩ ጥሩ ድምፅ ነበረን እና የማረሰው እንትና መሀመድ አወል ጉራገኛ የሚዘፍኖች ሎተሪ ይዞ በዛ ሰፈር ሲዞር እናንተ ምንድን ናችሁ ብሎ ጠይቀናል። እኛ ዘፋኞች ለነዚህ ተቀጥረ እንለዋለ። ዘፈን ምንድን ነው አለ። ምን ልን ዘፈን ዘፈን አታውቅም? ዘፈንም እኮ ስራ ነው ስንለው እኔ ዘፈን ስራ የለም አለን። አረ ዘፈንማ ይኸው እኛ እንደዚህ ነው የምንዘፍነው። ስም እኔ እኮ ትንሽ ድምፅ አለኝ አለን። እስኪ ዘፈን ብለን ወደ ውስጥ ስንጎትተው አለቀሰም አለቀሰና ያዘው ሎተሪ ቀማ ነው በሙሉ እና ካልዘፈን ካልሰጠም ስንለው ሲጎ ሲጎኔ ያሆኔ ብሎ ሲዘፈን ድምፅ በጣም ደስ ይላል።
በኋላ ሁሉም ሎተሪ ሁላችንም ቀማንና ኪሳችን ገተን ፍራንኩን ሰጠነው። በዛው ሎተሪውን ሽጦ ገዛውን ተቀብሎ ዘፋኝ ሆነ መሐመድ አወል። እና በጣም ደስ የሚል ታሪክ ነበረ። ከመንገድ እየጎተታችሁ ነበር ማለት ነው ወደ ዘፋኝነት ይለው ስትለውጡ የነበረው? አዎ። ደህናው ጊዜ ደህናው ጊዜ ነው ማለት ነው። ይሄ እኮ ደህናው ጊዜ በጣም ያስቀል። ተንኮል ምቀኝነት ባልበዛበት ሰዓት፣ ወዳንነት ባልበዛበት ሰዓት ማለት ነው። በጣም ደስ የሚል ጊዜ ነበረ ነው። እሺ እንግዲህ በዛን ወቅት እንግዲህ ያው በደርግ ጊዜ ማለት ነው ብዙ አያሌ የኪነት ባለሙያዎች ህይወታቸውን እንዲለውጡ ህዝብ ኪነት የኪነት ባለሙያ የህዝብ ንብረት ነው። ይሄ ግልጽ ነው። ታምናለህ አይደለም? አዎ። እንግዲህ በዛን ጊዜ በተለይ የኪነት ባለሙያዎች እንደው በህዝብ ዘንድ ትልቅ ከጥላሁን ገሰሰ ሌሎቹን ወደ አቆይተን አዲስ ለተፈጠራችሁም ያ ህዝብ አድናቆቱ ንብረቱ እንደሆናችሁ በመረዳት አድናቆቱን ማንኛውን በምታደርጉት ዝግጅት ሁሉ ተሳታፊ የሆነ ህይወቱ የኪነት ባለሙያዎች ህይወት በጣም እየተሻሻለ የመጣበት ጊዜ ነበረ። አስታውሳለሁ። ስለዚህ አንተ በዛን ወቅት እንደው ከዚህ ጽዋ ተቋዳሽ ሆነሃል? ለደርግ የምሰጠው ውለታ አንድ ነገር ቢኖር እኔ ምክንያቱም እንደማንም ብዬ አልሸሽምም አልዋሽምም በህይወቴ የምጠላው ነገር ውሸት ነው። እኔ ያደግኩበት አካባቢ ህፃን ሆኜ ወደ አስመራ ስነበርኩኝ ከዛ ህፃን ሆኜ መቀሌ ላይ ነበርኩ። ህፃን ሆኜ ያደግኩት ሁመራ ነው። የማውቀው ስሜኑን ነው። ደርግኛን አሰልጥኖ የኢትዮጵያ አርቲስቶች አድርጎ ኢትዮጵያዊነትን ያስተማረን መንግስት በመሆኑ አከብረዋለሁ። ሌላው የአብዮት ዘፈኛም አላውቅም። ምንም ነገር የማውቀውም ነገር የለኝም። ምክንያቱም ምንድን ነው ያው አንዳንድ ጊዜ የሚደረጉት ነገሮች ሰው ነኝና የሚያሳስበኝ፣ አንዳንድ ወጣቶች የሚገደሉት፣ አንዳንድ ያለ ፍርድ የሚጠፉ ሰዎች ምናምን በነበሩበት ጊዜ ያ ነገ ምንድን ያመጣል የሚለውን ነገር የደርግ ዘፈን ዘፍኛ አላውቅም በእውነት ለመናገር እና ስለዚህ ምንም የቀመስኩትም ነገር የለም፣ ምንም ነገር የለም። ለሀገሬ መስራት ያስደስተኛል። ወደፊትም እሰራለሁ፣ አላቆመውም። ያ ህዝብ ለህዝብ ላይ ስንመጣ ጓድ መንግስቱ ሸልመውናል፣ እግዚአብሔር ያክብራቸው። አሁን እንኳን የሚሸልመን መንግስት ሊኖር ቀርቶ ሊያጠፋን የተነሳን ታሪክ እንዳይኖረን ሀገር እንዳይኖረን ሊያድመን የመጣ ዱርዬ መንግስት ነው እና እንግዲህ እግዚአብሔር ደግሞ ጥሩ ነገር ይስጠን እላለሁ። በዛን ጊዜ የአሁኑን እንግዲህ ወደ ኋላ እንመጣበታለን። በዛን ጊዜ ግን የኪነት ባለሙያዎች የአገሪቱ አምባሳደሮች ናቸው። ባህል በማስተዋወቅ ታሪኳን በማስተዋወቅ ተብሎ ብዙዎቹ ወደ ውጭ ሀገር የሚላኩበትም ወቅት ነበረ። ይህንን አንዘነጋም። አንተ ምን ያህል ተሳታፊ እንድትሆን ተደርገሃል? በዛን ወቅት እዛ ላይ እኔ እውነት ለመናገር ውጭ ሀገር አሜሪካን ሀገር በደርግ ጊዜ መጥቻለሁ። የመጣሁትም አሜሪካን ሀገር ስመጣ አቶ ተስፋዬ ለማ የእኔ ልጅ አይጠፋም ብሎ ራሱን አስወጥቶኝ ነው። አቡዳቢም አንድ ሄጃለሁ። አቡዳቢም ደግሞ የወሰደ ሙላቱ አስታጥቄ ነው። በደርግ በኩል እኔ ኪነት ተመርጬ የሄድኩበት አንድም ነገር የለም። ግን እኔ ዋናው ከሄድኩኝ አልሄድኩኝ ሳይሆን ያው መቼም ለሀገራችን መስራታችን ያስደስተናል። ህዝብ ለህዝብ አልተሳተፍክም እንዴ ሻምበል? ህዝብ ለህዝብ ተሳተፍ ያለው ህዝብ ለህዝብ የተሳተፍኩት እኮ ያው ችሎታ ስላለኝ ነው የወሰዱኝ። ምክንያቱም ህዝብ ለህዝብ ላይ በማሲንቆ መች አንደኛ ሁኜ በዘፋኝ ጎበዝ ዘፋኝ ስለሆን ነበርኩኝ። አሜሪካን ሀገርን ደግሞ አሜሪካን ሀገር እነሱ ከመሳፈራቸው በፊት አሜሪካን ሀገር መጥቼ
አሜሪካንን ህዝብ ቀስቅሼው ስለሄድኩኝ ነው የመጣሁት። በችሎታዬ ነው ያመጡኝ። ግን ደስ የሚለኝ ነገር ምንድን ነው? ሌሎቹ በተመረጡበት ጊዜ፣ ቲያትር ቤት በነበርንበት ጊዜ፣ ልጅ በነበርኩበት ጊዜ ቢመርጡኝና ቢወስዱኝ ኑሮ ጥሩ ነበር እላለሁ። እውነት ለመናገር አንቺ ካለፈልሽ በኋላ 1 ሚሊዮን ከሰጥሽ በኋላ 3 ሚሊዮን ቢጨምሩልሽ ምን ዋጋ አለው? ምክንያቱም ወረድ አግኝተሸዋል። እኔ እውነት ነው የምናገረው፣ ይሄን ነው የምናገረው። ልክ ነህ፣ እሱስ ልክ ነህ። እስቲ ብዙ የኪነት ባለሙያዎች ወደ ውጭ ሲወጡ ችግር ያጋጠማቸዋሉ። ብዙዎቹ ችግር አጋጥማቸዋል። አንደኛ አይሮፕላን መሳፈሩ ካልተሳሳትኩ፣ ሁለተኛ የሄዱበት ሀገር መስተናገዱ፣ የምግቡ፣ የመኝታው፣ ኧረ ብዙ ነገር አለ። አንተ በዚህ ትዝ የሚል ትውስታ አለ? ምኑ አደናግሯሃል? ምግቡ፣ መኝታው? ለምሳሌ ማናት አንድ አርቲስት አሁን ስሟን ዘነጋሁት፣ አልጋው እንዲህ ሲሳብ እንደ ቁም ሳጥን ሆኖ ይቆማል። የሆነ ነገር ሲነካ አልጋ ይሆናል። እሷ አልጋ የለም ብላ መሬት ነጠሏን አንጥፋ ስትተኛ ሰዎች መጥተው ነው አልጋው የት እንዳለ ያሳዩዋት። አንተስ እንዲህ አይነት ነገሩ ገጥሞ ያውቃል? እስቲ ከገጠመህ አንዱን እንደው ትውስታና ንገር። አይ እኔ በእውነት እሱ ላይ ምንም እንደው የገጠመኝ ነገር የለም። ታጋጠመኝ አንድ ጊዜ ምንድን ነው ስዊድን ሀገር ሄደን አንድ የታወቀ ዘፋኝ ነው እና እሱ ምን ይለኛል፣ ቁርስ እንብላ ይለኛል። ስንበላ እሱ ካለኝ በኋላ ተመልሶ ቀረ። በኋላ አንዲት የታወቀች ልጅ መጣች እና መጣችና አብረን በላን ማለት ነው ቁርሶን። ከዛ ልንሻገር ስንል ምን አልኳተኝ፣ ይሄ መብራቱ አለ የሚያሳየው የወንድ ምልክት ነው ቀዩ መብራት እና እንደው ሴቶቹ የሴቶች መብራት እስከሚጠብቅ ድረስ ጠብቄው ብያ ትቻት ሄድኩኝ። እና በቃ እዛ ልጅቷ 2 ሰዓት ይሆናል የቆመችው የሴቱን ምልክት እየጠበቀች። በኋላ ለምን እንደዚያ አደረግክ ተብዬ እንደ ጥፋተኛ ተቀጣሁኝ። እኔ ደግሞ እንዲያው ለቁምክና ነበር ያየሁት። ያው ልጅ ነን እንግዲህ ያኔ 22 ምናምን የነበርንበት ዘመን ነው። ተንኮል ሰርተሃል ማለት ነው። እ ተንኮል ነው የሰራኸው እኮ ማለት ነው። ይሄ አይደለም አይ ነው ዝም ብዬ ነው የመጣልኝ ነበርና፣ አይ በቃ አንቺ የሴቶችን ጠብቂና ትሻገር ያለሽ አልኳት። በቃ እዛው ቁመ ማለች። በኋላ ምን ሆነሽ ነው ሲባል ሻምበል እንዲያደርግኝ ሲባል የ2 ቀን ደሞዝን ተቀጣሁ። እና ብዙ የሚያስቀን ነበረ። ህዝብ ለህዝብ በአጠቃላይ ብዙ የሚያስቅ ነበር። መልካም እስኪ ሻምበል እንግዲህ ባለፈው በነበረው አስተዳደር ከህዝብ ለህዝብ ባሻገር በሌላው መልኩ ይህን ያህልም ተሳትፎ እንድታደርግ እንዳልተደረገ ነው። እንደምታውቀው ብዙዎቹ የኪነት ባለሙያዎች ድምፃውያንም ተወዛዋዦችም ባለፈው አስተዳደር ስፖርተኞችንንም ያጠቃልላል የህዝብ ንብረት ናቸው ተብለው በህዝብ ንብረታቸው እነሱም ለሀገራቸው ለወገናቸው የሚገባውን ቅስቀሳና አስተዋጽኦ በማድረግ ህዝብም ያንን የሚያደርጉትን በማክበር ትልቅ ድጋፍና አክብሮት ሲሰጥ ቆይቷል። አሁን ወደ አሁኑ ብመጣልህ ነው። አሁን ግን የት ደረሱ? ጥሩ ነው። ጥሩ ጥያቄ ነው። ብዙዬ እኔ ይሄን የማስቀምጠው ምንድን ነው፣ አንድ አርቲስት፣ አንድ ስፖርተኛ፣ አንድ መሪ የሚፈጠረው ከህዝብ ነው። ህዝቡ ለሀገሩ ምን እያደረገ ነው? አርቲስቶች ምን አደረጉ? ቶብረን ብንነ የኢትዮጵያ ስፖርተኞች ለሀገራቸው፣ አንቺ የሀገራችን የታወቅሽ ጎበዝ ለዛውም ከምናከብርሽ ጋዜጠኛ ስለነበርሽ ሁሉን ነገር አበጥረሽ ታውቂያለሽ። እያንዳንዱ ስፖርተኛ በአንቺ ዘመን የነበሩትን ምን ያክል ገንዘብ እንደሚያገኙ፣ ምን አይነት ኑሮ እንደነበራቸው፣ በአንቺ ዘመን የነበሩትን እያንዳንዱን አርቲስቶች እንደነ ጠለላ ከበደ፣ እንደነ አስናቀች ወርቁ፣ ሁሉንም አርቲስቶች በአንቺ ዘመን የነበሩትን
ታውቂያቸዋለሽ እና አርቲስቱ ለሀገሩ ሲያገለግል ነው የኖረው። ለሀገሩ ቀጥ ብሎ ምንድን ነው ይቺ እንግሊዝ ሀገር የምትመጣ ወንበር ለዛች ወንበር የሚያስቡ ሰዎች ብቻ ናቸው እንጂ ለሀገር የሚያስቡ ሰዎች በጣም ትንሽ ናቸው። እና አርቲስቶቹ ለሀገራቸው ሰርተው ከተሰደዱም በኋላ ለቅንጅት፣ ለኢህአፓ፣ ለምናምን እዚህ ሀገር ለተባለው ፖለቲካ ድርጅት በሙሉ በነጻ አሰርተዋል። ከዛ በኋላ ፖለቲከኞች ተስማምተው አንድ ነገር መስራት ስላልቻሉ እንግዲህ እነዚህ ሰዎች አሁን ስንገነባ ይፈርሳሉ። ስለዚህ እንግዲህ ልጆቻችን እናሳድግ ብለው ተውት። እውነት ለመናገር እኔ ምክንያቱም ከጎን የሆነ ብዙ የሰሩ ልጆች ነበሩ። በእውነት ነው። ምክንያቱም ያበላሻቸው መሪ ስለሌለው ሁሉን ነገር ትቶት ሄደ። ስለዚህ ችግሩ የተጠራከረ የፖለቲካ ድርጅት አላማ ያለው የፖለቲካ መሪ ነኝ ብሎ የሚወጣው ሰውዬ መሪ ነኝ ካለ መጀመሪያ መሸሸት ያለበት ሶስት ነገሮች አሉት። እነዛን ሶስት ነገሮች አንደኛው ክላት፣ ሁለተኛው ጥቅምነት፣ ሶስተኛው የኢትዮጵያን ሕዝብ ማጥናት ምን እንደሆነ። እነዛን የማሟሉ መሪዎች ስለሆኑ እንደ የተንከባለሉ ስለሚወድቁ አርቲስቶች ደግሞ የሕዝብ ናቸውና በቃ ተስፋ ቆርጠው ተውት እንጂ እያንዳንዱ አርቲስት እውነት ነው የምናገረው። እውነት አንዱ ፖለቲከኛ አንዱ ፖለቲከኛ እንደሚሳደበው እኔ ልሳደብ አልችልም። የሰሩ ልጆች አሉ፣ ተስፋ አጥተው ነው የተውት። መሸነፍ እኮ ምንም አይደለ፣ በጸጋ መሸነፍ። ግን የእኛ የምንሸነፈው በራሳችን ነው፣ ባለመደራጀት፣ ለሀገራችን ለእውነት ባለመቆም፣ ያን የመሳሰሉ በጌቶቹ ዳርንጎት እየተገዙ የሚበትኑት እና ያ ስላለ ነው እንጂ አርቲስቶቹ አሁንም ጥሩ ነገር ቢያገኙ የተሻለ ድርጅት ገንዘብ ሳይሆን የተሻለ ጥሩ ደረጃ ያለው ጥሩ ለሀገር የሚሰራ ቢኖር ከጎን እንደሚቆሙ እርግጠኛ ነኝ። በእውነት ለመናገር ነው የምልሽ። እሺ፣ መልካም። ተስፋ በመቁረጥ ነው አንዱ ሲነሳ አለ ብለው ሲጮሁ፣ እሱ ሲወድቅ ሌላው ሲነሳ ተደጋገመና የፖለቲካ ድርጅቶች በየጊዜው መነሳትና መውደቅ ቋሚ የሆነ ነገር ስላጡ ተስፋ ቆርጠው ተዉት ነው የምትለው? ልክ ነኝ? መልካም። ታዲያ አንተ ለምን ተስፋ አልቆረጥክም? ተስፋ በመቁረጥ እኛ ምን አገባን ብሎ እጅና እግርን አጣምሮ መቀመጡ ወያኔን ይጠቅመዋል እንጂ ይጎዳዋል ብለህ ታስባለህ? እኔ አንደኛ ምንድነው መሰለሽ የሰው ልጅ አስተዳደጉን ነው የሚመስለው። እኔ አያቴ ከአጼ ምኒልክ ጋር ሲዋጋ፣ አጎቶቼ ግርማዊነታቸው ጋር ቆመው ሰሜንን ጦር ሲመሩ የነበሩ አመጣጥና አስተዳደግ ይጠይቃል። ሃይማኖቴም ኦርቶዶክስ ነው። ኦርቶዶክስ ደግሞ የሚታጠፍ አይደለም፣ ቀጥ ያለ ነው። ስለዚህ ማንም ሰው እንደኔ ያድጋል ብዬ አላስብማ። ምክንያቱም መብታቸው ነው። እና ከጠየቅሽኝ እኔ አስተዳደግም አመጣጥም የተወለድኩበትም አካባቢም እንዲህ አይነት ነገር እንደሆነ ፍቃዱም የለኝም። ጓደኞችም እንደዚህም አይደሉም። ምሳሌ ልበልሽ፣ አሁን እዛ አካባቢ የተወለዱ ልጆች እናተ በበለው አሉ፣ እነታማኝ አሉ፣ ያነ እስክንድር ነጋ አሉ፣ ያ ደግሞ የቅንጅቱ መሪ አሉ። እንደዚህ አካባቢ የተወለደ ሰው እንደዚህ ማድረግ አይችልም። ምክንያቱም አስተዳደጋችን ነው። ይቅርታ ይህን ነገር ስናገር ካጠፋው ይቅርታ። ምንም አላጠፋም። ሀቅ ነው እኮ ሀቅ ነው መነጋገር ያለብን። ዛሬ እኮ አጠያያቂ ጊዜ ላይ ነው የደረስ ነው። ትናንት የነበሩ የኪነት ባለሙያዎች ብዙዎች የምናውቃቸው ያው አንተም ታውቃለህ፣ ምስክርነት እኔም አላፍርም። ዛሬ ድምጻቸው ጠፍቷል። ብናገላብጥ ሻምበልን ነው። እውነት ለመናገር ደግሞ የግጥም ሆነ የዜማ ደራሲዎች እንደ ግጥሙና እንደ ዜማው የተለያዩ ድምፃውያን ያስፈልጓቸዋል። ግጥምና ዜማ ደራሲዎች ስራቸውን እየሰሩ ግን ድምፃዊ በማጣታቸው እነሱም እጅና እግራቸውን አጣምረው ተቀምጠዋል። ያለኸው አንተ ብቻ ሆነሃል። ስለዚህ ምንም የሚያስቀይም ነገር አልተናገርክም፣ ሀቁን ነው የተናገርከው።
جن يني تياكي من مسألة تسفى بمقرط أجرن لو يعني أصلا لفو مسكت أي هون موينو نا تككر نيوم مسكت نيا لما نيوم ما مسكنا لو كنت مالم شامبل أستدعي يوسن هالالك ترونو إثيوبيا ينت يوس موسن بربت إثيوبيا ينت يوسن هالشالم مالتنا إنجدي كذي أخون مده በስደት ዓለም አብዛኛዎቹ በስደት ዓለም ነው የሚገኙት። አንተም በስደት ዓለም ነው ያለኸው። ቤተሰብ አለህ፣ የልጆች አባት ነህ፣ ብዙ ህይወት አለ እንደማንኛውም። ግን ዛሬም ነገም ህይወቴ ልጆቼ ሳትል በተጠራህበት ሁሉ አንድ አንተ ሆነ በመገኘት ፈቃደኛ ሆነ ታላቅ ተሳትፎ እያደረክ ነው። ይሄ እንዴት ሊሆን ቻለ? كمن أنصار استينا قرن كان تاند بطن نسمع جوه لطيه وزارة جوه الزفان سجمر نانتا قازي تنيو شاير من غير سوش وقال تنيو شو مغلا سو سالهم قريبا زان قزي وطاز نش نانتا ستمتو ينبراني أسايا تنديت اندمو داتشو اندمو داتشو اندمو كفراتشو داو جالش انا አስተዳደግ ነው እና እኔ ይሄንም መተዋወርም እንዳስተዳደጋችን ነው። አሁን ያለንበት ጊዜ በጣም መጥፎ ጊዜ ነው። አርቲስቶቻችን እኔ እንደ ምክርም መከራቸው ምንድነው? አሁን እኔ ራሴ እንዳልሽው ይሰለቸኛል። አንዳንድ ጊዜ እንዴት ነው በጣም ብዙ ነገር እንትን የሚያሰኝሽ ነገር አለ። ስለ ሀገር ብዘፍንም እኮ ከጎን ያለው ሰው ስለ ሀገር የሚሰራ ሰው ስለሌለ ከዛ ሰውዬ የምማረው ነገር ጠፋ። ብቻዬን ሆንኩኝ ብቻዬን ብቻዬን ሆንኩኝ እና አሁን ያለንበት ጊዜ ደግሞ በጣም ከባድ ጊዜ ነው እና ኢትዮጵያ እነዚህ ሰዎች እየተዘጋጁ ነው፣ ሊያጠፋት ነው። በደንብ አድርገው ከጀቶቻቸው ታዘው የመጡት ኢትዮጵያን ለማጥፋት የመጡ ሰዎች ናቸው እና በአሁኑ ሰዓት ሁሉም አርቲስት ለህዝቡ መጮህ ያስፈልገዋል። አንድ ላይ መቆም አለብን፣ አንድ ላይ መስራት አለብን ነው የምለው እኔ። መልካም አመሰግናለሁ ሻምበል። በአሁኑ ወቅት የምታደርገው እንግዲህ ያለው ሁኔታ አንተ በምታደርገው እንቅስቃሴ በሌላ በኩል እንዳትሳተፍ እቀባ ተደርጎብሃል። ይሄ ግልጽ አንተም በአደባባይ ተናግረዋል። ይሄ በህይወቱ ላይ ጉዳት አምጥቷል? ሞራልህንስ ነክቷል ወይስ የበለጠ ለትግሉ እንድትበረታና እንድትሰራ አድርጎሃል? እንግዲህ አሁን እኔ እውነት ለመናገር ምናልባት ወደፊት ሬስቶራንት ቢባል ሴ ካልከፈት የሚያዘፍነኝም የለም። ተርጋቸው ላይም አንዳንዶቹ ያው ፖለቲከኛ ነው ተነስቶ አንድ ነገር ይላል ብለው የሚፈሩኝ ብዙ ሰዎች ናቸው። በዚህ በፖለቲካ ምክንያት የማዘፍነኝ ዘፈኔን እየወደዱ ማዘፍነኝ በጣም ብዙ ናቸው። ጋላ ሶስት አሁን በመቀደም ሁለት ሰርግ ልሰራ ሄድኩኝ። የሄድኩበት ምንድን ነው ሁለቱ እንደናንተ አቋም ያላቸው ልጆች ስለሆኑ እና እንደዚህ ዘፈን እንደዚህ አይነት ትክስ እንደዚህ አይነት ቆንጆ ነገር አናውቅም። ይሄ ዳላስ ውስጥ ለምንድን ነው እስከዛሬ የማይመጣው ብሎ ሰዎች ኢንተርቪው ላረጉኝ እና አንዳንዱ መሬት ይገዛለ በቃ አጼ ቴዎድሮስ ጥይቱን የጠጣለትን አጼ ምኒልክ 18 17 ዓመት 15 ዓመት የተሰራዩ አላትን ሀገር አሉላ አባነጋ መከራውን ያየባትን ሀገር እነ በላይ ዘለቀ ስንት ጀግንነት የሰሩበትን ሀገር ኢትዮጵያን ጀግኖች የነዛ ጀግኖች ሆነ ልጆቹ ነው በገንዘባቸው ኮያኔ መሬት ገዝተው እኛ እንዳንዘፍን እኛን እንደ ኃጢአተኛ እያዩ የሚቆጥሩን አለ። እንግዲህ ታሪክ ብለህ ነው ወዲህ ጀምሯል። ትላንት ገሰሰ ጥሩ ዘመን ይመጣል ብዬ አስባለሁ። እንደሚመጣ ትጠራጠር? በአንተና በኢትዮጵያውያን ትግል ያ ዘመን ይመጣል። ትርፉ ትዝብት ነው። ግን አለ አይደለም ሰው ነህና ለምሳሌ ከአጠገብ ተነስተው በሆዳምነት ኢትዮጵያን በመርሳት አገር ቤት ውስጥ ታላላቅ ህንጻ ሰርተው የተቀመጡ በቅርብ የኪነት ባለሙያዎች አሉ። እነሱን ስታይ ልብ ሸፈት ብሏል። እንዴት ነው ነገሩ? እኔ ምን መሰለሽ እኔ አንደኛ መሬት አልገዛም። እኔ መሬት በነጻ ሊሰጠኝ ይገባል።
የጀግኖች ልጅ ነኝ እንጂ አባቶች ተዋግተው አምስት ወር ሙሉ ከመራ ቤት የተነስተው እስከ አድዋ ሲሄዱ አምስት ወር በእግራቸው ፈጁባትን ሀገር የጀግኖችን መሬት እኔ አልገዛም፣ አልሸጥምም፣ አልቀይርምም። እኔ የምበላው አንድ እንጀራ ነው። ግን ነገ የእኔ ልጆች አብርሃም፣ ዳግማዊ፣ ዮሐንስ የሚባል ልጆች አሉኝና እነዛ የሆዳም ልጆች እንዲባሉ አልፈልግም። ወይ የሻምበል ልጆች ነበር፣ የሻምበል ጥሩ ልጅ ነበረ፣ የእሱ ልጆች ናቸው እንዲባሉ ነው የምፈልገው እንጂ እኔ ደግሞ ሲቀናቸው አላየውም። ኢትዮጵያን የሚተጋ ሰው እንደ ማሲንቆ ጭራ እየተሰረዘገዙ ሲያልቁ ነው እንጂ የማውቀው ኢትዮጵያን የከዳ ሰው እኔ ቀንቶ አያውቅም። እና የሚያደርጉት ነገር ትክክል አይደለም እና ኢትዮጵያን መክዳት ተገቢ አይደለም ነው የምለው እኔ። እኔ እንጃ ኢትዮጵያ ውስጥ ብሄድ ብዙዬ አንቺ የማትጠብቂው ነገር ነው ከኔ ጋር የምታገኘው። ይህን እግዚአብሔር ወደፊት ሲገጥመን እነግርሻለሁ እንጂ እንደዚህ አይነት የገንዘብ የስግብግብነት የምናምንነት እኔ አላውቅም፣ አልወድምም። ልክ ትክክል ብለሃል። ኧረ እኔ የምመሰክራለሁ ወይዘሮ ጽጌ ቤት እንደው አንድ ግጥም ሰጥተን እንደው የሆነ ነገር ስንሰጥህ እንኳን ምን ያህል እንደምትሽኮረመም ለዛ የተፈጠርክ አልመሰለኝም፣ ከዛን ጊዜ ጀምሮ እስከማቅ ድረስ። ለማንኛውም እስቲ አሁን በቅርቡ ካወጣቸው ዜማዎች ያወጣቸውን ዜማዎች እነማን ተባብረውሃል? በሙሉ 13ቱም ያንተ ግጥምና ዜማ ናቸው ወይስ ሌላ የተባበረሃል? ዜማዎቹ 13 ዜማዎች ናቸው። ከዛ ውስጥ ወደ አምስቱን እኔ ነው የሰራሁት። ሁለቱ የነባር ዜማዎች ናቸው። የጠሩት ደግሞ አንድ ልጅ ከአዲስ አበባ ነው የሰራው፣ ተስፋ የሚባል ልጅ ነው የሰራው። የሰራኋቸው አሁን ምንድን ነው የሰራኋቸው፣ ይህን ወጣቱን ደግሞ እንዴት አድርገን መያዝ ይቻላል፣ እሱ በሚፈልገው ነገር እስቲ ደግሞ ልቅረብና አንዳንድ ነገር ልስራ ብዬ ወደዛ ነው የሄድኩት። ወጣቱ ወደሚፈልገው ነገር ነው የሄድኩት። ማለት የባህል ዘፈኖች እስክስታ፣ የማሲንቆ ዘፈኖች ነው የሰራሁትኝ። የሀገር ዘፈኖች ጋሽ ክፍሌ የሚሰራልኝ ጋሽ ተስፋዬ ራሱ ይሰራላለሁ ብሎ ያስቀመጣቸው ብዙ ነገሮች አሉ። እነሱን ደግሞ ትንሽ ጊዜ ወስጄ በደንብ አጥንቼ እሰራለሁኝ። ይህ ነው እንግዲህ ያለኝ ሀሳብ። መልካም። እስቲ ቀደም ሲል ያሰማህን በመግቢያው ላይ ያሰማህን ያንተ ዜማዎች መሰሉኝ፣ የወልቃይትና የአጼ ኃይለ ሥላሴ። አዎ እነሱ ናቸው። እስቲ ከተባበሩ መካከል ወጣቱንም ትንሽ ወደ እኔ ለመሳብ ብለህ ወጣቱንም ለማስደሰት ብለህ ካልከው አንድ ሁለት ስንኝ ማለት ትችላለህ? ነገ ለልጆችህ እንድትኖር አደራ ወጣት አንበሳ ለሀገር ተነሳ፣ አገሬን አትንኩ በማለት ተናገር። ወጣት አንበሳ ለሀገር ተነሳ፣ መድፍና አውሮፕላን ታንክ እንዳልመጋው። ወጣት አንበሳ ለሀገር ተነሳ፣ የአባትህን ጀግንነት ድርቡሽ እናገረው። ይህ እንደዚህ ነው የሚሉት የወጣቱ ዘፈኖች። አመሰግናለሁ ሻምበል። ጠብቀኝ እዚሁ መስመር ላይ። ስለ አንተ ምስክርነት ሊሰጡ ከተዘጋጁት መካከል ያው ታውቃቸዋለህ፣ በቅርቡም አንድ ነጠላ ዜማ ሰጥተውሃል፣ የነገው አስፈራኝ በሚል ርዕስ እና ምን ያህል ተቀባይነት እንዳገኘ ተደናቂነት እንዳገኘ አንተም ታውቃለህ፣ ሁላችንም እናውቃለን። አሁን ሻለቃ ክፍሌ አቦቸር ማለቴ ነው፣ ሻለቃ ክፍሌ አቦቸር መስመር ላይ ናቸው። እስቲ እሳቸው ስለ አንተ የሚሉትን እሰማለሁ። ሻለቃ ክፍሌ አቦቸር እንኳን ደህና መጡ ላለሁ ወደ ኢትዮጵያውያን መወያያ መድረክ። እንግዲህ ዛሬ ወደዚህ መድረክ እንዲመጡ የጋበዝ ነው። አሁን የምናደርገውን ውይይት ሰምተዋል ከአርቲስት ሻምበል በላይነህ ጋራ። እሱን ባስመለከተ ነው። እንደሚያውቁት ሻለቃ ክፍሌ ከጥንት ጀምሮ ሁላችንም እንደምናውቀው ለተለያዩ ድምፃውያን የተለያዩ ዜማና ግጥም መዝሙሮችም አቀናብረው በመስጠት ታላቅ አስተዋጽኦ እንዳደረጉ ሁላችንም እናውቃለን። አሁን በቅርቡም ለሻምበል የሰጡት የነገው አስፈራኝ የሚረሳ አይደለም። ስለዚህ እንደ ጥንቱ ካለፈው ሁኔታ ጋር ሲያወዳድሩት ዛሬ አንድ ሻምበል ብቻ በመገኘቱ
እንደርሱ አይነት ግጥምና ዜማ ደራሲ ሌላ ድምፃውያን በማጣቱ በሻምበል በኩል ያለዎት አስተያየት እንዴት ነው? እሺ አድምጫለሁኝ። ሻምበልም ጋራ እንግዲህ ብዙ አብረን የቆየን ሰዎች ነን፣ ከኢትዮጵያ ጀምሮ ማለት ነው። የአሁኑ ጥያቄ በዘፋኝነት የሚለካ አይደለም። ዛሬ በኢትዮጵያዊነት ወይም በዜግነት ግዴታ ላይ የሚለካ ነው ሁሉ ነገር። እንደሚታወቀው ዛሬ የኢትዮጵያ አንድነትና ክብር ከመጨረሻዊ የገደል ጠርዝ ላይ ነው የሚገኘው። ዛሬ ኢትዮጵያ ሕዝብ መብትና ነጻነት ብዙ ፈተና ላይ ነው ያለው። በዚህ ፈታኝ ወቅት እንደ ዜግነታችን፣ እንደ ኢትዮጵያዊነታችን፣ ለኢትዮጵያዊ ወገናችን ጥቃት በተገኘው መድረክ በምናቀው ቋንቋ በተፈጠረ ግለሰብ መናገር መቼው ካልቻልን፣ በዚህ ፈታኝ ወቅት እንደ ዜግነታችን በስሟ ለተሰደድንበትና በስሟ ለተከበርንባት ኢትዮጵያ መዘመር ከፈራን ባንቀበርም ሞተናል ማለት ይቻላል። ቢያንስ ቢያንስ ከመናገር ዝም ወይም ከመራመድ ቁጭ ብለን የመጨረሻ ወይም ቁጭ ማለት የመጨረሻ ምርጫችን መሆን ይገባል የሚል እምነት አለኝ በበኩሌ። ከዚህ አንጻር ወደ ስደተኛው አርቲስት ሻምበል በላይ ስራዎች እና ህይወቶች ስመለስ ቀደም ሲል በሁለተኛው ዓለም ጦርነት ወይም በጣሊያን ወረራ ጊዜ ከነበሩት ከስደተኛው ንጉሳችን ቀዳማዊ ኃይለ ሥላሴ የስደት ህይወትና አቋም ጋር የምታገናኘውን አንድ ክር ልመዝብ እወዳለሁኝ። ምክንያቱም ከስደት ህይወት ጋር የምታገናኝ ክር ነች። ጃንሆይ በስደት ላይ በነበሩበት ጊዜ ኢትዮጵያ በጀግኖቿ ተጋድሎ ከጣሊያን ጋር ውጊያ እየተካሄደ ነበረ። ታይቶ በጄኔቭ ያንን ክርክር በሚያደርጉበት ጊዜ ኑሯቸውን በስደት እንግሊዝ ሀገር ነበረ እና ጣሊያን አማላጅ ይልክባቸዋል። አማላጅ የላከባቸው የኢትዮጵያን እውቅና ከሰጡኝ፣ እሳቸው እንግዲህ ስደት ላይ ነው ያላቸው፣ የስደት ህይወት ምን እንደሆነ ያውቃል ማለት ነው። ኢትዮጵያን በእውቅና ከሰጡኝ ወይም አሳወቁልኝ፣ በተባበሩት መንግስታት ማለት ነው፣ ለእሱ ብቻ ሳይሆን ለዘር ማንዘሮ የሚሆን ሚሊዮን ሚሊዮን ብር እሰጣለሁ ይላቸዋል። ጃንሆ የመለሱለት የአንተ ሚሊዮን ብር ከእኔ ከአንድ ገበሬ ህይወት አይበልጥብኝም ነው የመለሱለት። የአንተ ሚሊዮን ብር ከእኔ ለኢትዮጵያ ከሚዋጋው በኢትዮጵያ ላይ ከሚሞተው ከአንድ ገበሬ ህይወት አይበልጥብኝም ነው ያሉት። እዚህ ላይ የመሪነታቸውን ክብር አይደለም የሚያሳየው፣ በኢትዮጵያዊነታቸው በኢትዮጵያ ያላቸውን ታላቅ አክብሮትና ፍቅር ነው የሚያሳየን። እዚህ ላይ ሚዛኑ እዚህ ላይ ነው የሚደፋልን። ዛሬም በዚህ በስደት ዓለም ማለት ነው ከጨርቁ ባንዲራና ከሚሊዮን ብር የሚል ምርጫ ቀርቦላቸው ሚሊዮን ብር ርቀው ጨርቋን ባንዲራ መርጠው በፍቅር በስኳ ጸንተው ኪሳቸውን ሳይሆን ህሊናቸውን በኢትዮጵያ ፍቅርና አክብሮት ሞልተው በኢትዮጵያን ወገኖቻቸውና መብትና ነጻነት የሚጮሁ የኢትዮጵያ ውድ ልጆች፣ የኢትዮጵያ ጀግኖች ልጆች በስደት ዓለም ውስጥ አሉ። እንግዲህ በተመሳሳይ መልኩም የጠመንጃ አፈሙዝ በግንባራቸው ተወድሮ ታንጃ በደረታቸው ላይ ተወድሮ የሚሊዮንና
የኢትዮጵያ ነጻነትና አንድነት ምርጫ ይቀርበላችሁ ዜጎች አሉ በኢትዮጵያ ውስጥ። ነገር ግን ከታሪክ ግድፈትና ከሰብዕና ውርደት ይልቅ ስትሩና ሞትን መጥቶ በኢትዮጵያ ምድር የሚንገላቱ ጀግኖች ኢትዮጵያኖች አሉ። ጀግኖች ወይም ማለት ደግነቱ የኢትዮጵያ አምላክ ኢትዮጵያን የጀግኖች ድሃ አላደረጋትም። እንግዲህ ከዚህ አኳያ ሳይ ሻምበልን በኪነ ጥበቡ መድረክ ሳይሆን በኢትዮጵያዊነቱ ጽናት ኢትዮጵያ አሏት ከሚሉት ወይም በስደትም ሆነ በአገር ውስጥ ካሉት ጀግኖች ልጆች እንደ አንዱ የማየው የመድረክ ሰው ነው። ቀደም ብዬ እንደገለጽኩት የዘፈን ጉዳይ አይደለም፣ የኢትዮጵያዊነት ጽናት ጉዳይ ነው። በስደት አኳያ ስናየው ኢትዮጵያ ወገኖቻችን ከተሰደዱበት አገሮች አኳያ ስናየው የምንኖርበት አሜሪካን ነጻነት የሰፈነበት አገር ውስጥ ልናገኘው የማንችለውን መብትና ነጻነት ያገኘንበት እንደ አቅማችን ሰርተን መኖር የምንችልበት ነጻነትን ከዜጎች ጋር ተጋርተን እንደፈለግን የምንኖርበት ነው። ይሄ እንኳን ሆኖ ስደት ማለት በቃሉ በራሱ በባህሪው እንትኑ በይዘቱ ለአንድ ዜጋ የሚያምነው አለ ቁስል ነው፣ በሀገሩ ላይ መኖር ሲችል ማለት ነው። እና ከዚህ አኳያ ያንን አቋም ያንን የዜግነት ህይወት ጽናት ኢትዮጵያዊነት ብርታት ይዞ ያንን የኪነ ጥበብ ሙያ ለኢትዮጵያ አንድነትና ነጻነት ለኢትዮጵያውያን ጥቃት መግለጫ መድረክ አድርጎታል። ይሄ የዜግነት ጥቃት ሳይሆን የዜግነት ግዴታ ነው። እና ከዚህ አኳያ እኔ ሁል ጊዜ በሚዘፍነው ዘፈን አይደለም የሚዘፍነው ዘፈን ሊያመጣ ከሚችለው የኢትዮጵያዊነት ብርታትና ጽናት ጋር የማየው ስለሆነ ሻምበል በዚህ ህይወት ውስጥ ነው እኔ የማየው። የኪነት የዘፈኑ ጉዳይ ብቻ አይደለም፣ በዚህ ጽናቱ ላይ ነው። እና ከዚህ አንጻር ልሰጠውና የሚችለው አክብሮትን ትልቅ ነው፣ ፍቅርም ትልቅ ነው። በነገራችን ላይ በዛው ዘመን በዛው ስደት በጣሊያን ስደት ዘመን ወደ ሀገራቸው ከስደት አገር ወደ ሀገራቸው ተመልሰው ለጣሊያን ተቀጥረው በዜጎች ላይ እና በኢትዮጵያ ላይ የሸፈቱ ኢትዮጵያዊ ዜጎች ነበሩ። እነዚህ ዜጎች ከኢትዮጵያ ክብር ይልቅ የሆድ ፍቅር ያሸነፋቸው ሲሆኑ ጣሊያንም በቋንቋ ባንዳቱራ ነበር የሚላቸው። ባንዳቱራ ማለት የተሸጠ ስጋ ብሎ ይጠራቸው እንደነበሩ ነው። ዛሬም ከስደት ተመልሰው ህሊናቸውን በጥቅም ሸጠው በኢትዮጵያ ላይ እየሸፈቱ በወገኖቻቸው ሰቆቃ ላይ የሚደንሱ ዜጎችም አሉ። እና ታሪክ እንዴት እንደሚወራረስ ነው። እና እንደ ማንኛውም ሰው ሻምበል እዚህ ባለበት ህይወትም መሲንቆ መጥቶም እስክስታ ወርዶም ግጥም ሰጥቶም መኖር የሚችል ማግኘት የሚችል ነው። ከዚህ በላይ ግን ከሁሉም በላይ የአንድ ዜጋ ክብርና ታላቅነት ለዜግነቱ ክብር ሙያውን አሳልፎ መስጠት ነው፣ ህይወቱን አሳልፎ መስጠት ነው። ቢያንስ ድምፃችንን፣ ቢያንስ ቃላችንን፣ ቢያንስ ችሎታችንን ለኢትዮጵያና ለኢትዮጵያ ህዝብ መልፈግ ያለብን አይመስለኝም። በዜግነት ግዳጃችን ላይ ማለት ነው። ሻምበል ይሄንን ነው እየሰራ ያለው። ለዚህ ልንሰጠው የምንገባው ክብር ለኢትዮጵያ ካለው ክብር አኳያ ነው። ለኢትዮጵያ ካለው ጽናት፣ በዜግነቱ ላለው ክብር አኳያ ነው። ዛሬ ሻምበል አንድ ነው፣ ነገ ሺህ ሻምበል ሊሆን ይችላል። ትውልድ ሊያፈራ ይችላል፣ ሊሞት ይችላል። ከመቃብሩ በላይ ስሙ ታሪኩ ሊኖር ይችላል። ዛሬ ስደት ጩኸት ሊሆን ኢትዮጵያዊነት ግዴታ ያጠቃቸው ዜጎች ሊኖሩ ይችላሉ። በስደት ሀገር ኢትዮጵያ
እየተከፈለ ያለው መስዋዕትነት ልታቆጥ ይችላልላችሁ እና ነገ ሚሊዮን ይሆናል እና ሁሉ ነገር ያልፋል የማያልፍ ታሪክ ነው ለአንድ ትውልድ ለአንድ ዜጋ ቁም ነገሩ እና ከዚህ አንጻር ነው የቻምበርሊን የማየው በበኩሌ አመሰግናለሁ እጅግ በጣም ከልብ አመሰግናለሁ ሻለቃ ክፍሌ አቦቸር ሻምበልን በሚገባ አዳምጧል የሰጡትን አስተያየት እስቲ ሻምበል የሳቸውን አስተያየት በሳቸው አስተያየት ላይ ምን አለህ ብዬ መጠየቅ አልፈልግም አቅ ነው የተናገረው ትንሽ አስተያየት እንሰጣው ምንድነው ጋሽ ክፍሌ በአጋጣሚ ኢትዮጵያ እያለን እኔ ነኝ የምወደው እኔ ነኝ የሚያከብረው የሚሰራቸው ስራዎቹ በመዝሙሮቹ በተለይ ለጋሽ ጥላሁን የሰጣቸው የኢትዮጵያ ሙዚቃ ድርሰቶች እስካሁን ድረስ ሁሉ ጊዜ ቋሚ ሆነው የሚኖሩ ናቸው እና እኔ ጋሽ ክፍሌን በስደት ለማውቀው ኢትዮጵያ እንዳለ አድርጌ ነው የማከብረው እና ሁሉ ጊዜ ሲያገኘው ጎንበስ ብዬ ሰላም ነው የምለው ግን ደግሞ ይህን የመሰለ ድርሰት ደግሞ ለእኔ በመስጠቱ ታላቅ ኩራት ነው የሚሰማኝ ወደፊት ከእሱ ጋር ብዙ ድርሰቶች ወስጄ በደንብ በተጠና በደንብ በበሰለ በእኔ ማስተሳሰብ በእሱ ማስተሳሰብ ላለፈው የሰጠኝ አንድ ዘፈን ሙዚቀኛም በደንብ እንትን አላለም ብቻ እሱን ነገር ድርሰቱ በጣም ረቂቅ ነው የነገው አስፈራኝ ይኸው አሁንም እያስፈራን ያለው ከዛሬ በኋላም ደግሞ እንደገና ያስፈራናል ከወር በኋላም እንደገና ያስፈራል የነገው አስፈራኝ ብሎ አስቀምጦታል ጋሽ ተስፋዬ ለማ ሁሉ ጊዜ የሚለኝ ይሄን ነው አቶ ክፍሌ አቦቸር የነገው አስፈራኝ ብሏል ይሄ ነገር እየመጣ ነው ይለኛል አንዳንዴ ከሆስፒታል እየደወለ ስለዚህ በጣም ነው የማከብረው እግዚአብሔር ያክብረው ጋሼ በጣም ጥሩ ሰው ነው እና ወደፊት ጥሩ ነገር ከጋሼ ጋር እንደምንሰራላችሁ እርግጠኛ ነኝ የተሻለ ጥሩ ነገር እግዚአብሔር ያክብርልኝ በጣም አመሰግናለሁ እስቲ እንግዲህ በአሁን ወቅት ከምታደርገው እንቅስቃሴ ደግሞ አንድ ጥያቄ ላቀው እንደምታቀው አሁን ያለን አንድ መሳሪያ እሳት ነው እና እሳት ደግሞ በኢትዮጵያውያን አስተዋጽኦ የተቋቋመ በጥቂት ግለሰቦች እየተንቀሳቀሰ ያለ ግን የኢትዮጵያውያን ድጋፍ የሚያስፈልገው የዜና አውታር ነው የዜና ማሰራጫ አውታር ነው ከዚህ አንጻር አንተ በአሜሪካም ይሁን በካናዳ በሌላውም ዓለም ስለ ኢሳት በሚደረገው እንቅስቃሴ ኢሳትን ለመድረክ ለመርዳት በሚደረገው ዝግጅት ላይ ያንተና የታማኝ ስም የሌለበት የለም እዚህ ላይ ሻምበል የቤተሰብ ኃላፊ ነህ የግል ህይወት አለህ ዛሬ ተነሳ ኢሳት ዳላስ ውስጥ እንዲህ አይነት እንትን ፈንድ ሬዚንግ ይደረጋል ዛ ነገ ተሄድ ደቡብ አፍሪካ ውስጥ ስለ ኢሳት እንዲህ አይነት የፈንድ ሬዚንግ ወይም እንቅስቃሴ ይካሄዳል እንዲህ ስትባል ቅር ያሰኘህ ወይስ ኩራት እየተሰማህ ነው በዚህ አንጻር ምን ያህል አስተዋጽኦ አድርጌያለሁ ብለህ ታስባለህ ለኢሳት እኔ ለኢሳት ገና አልጀመርኩትም አንድ ሰው ጀመርኩት ሰራሁት የሚል ነገር የሚፈልግበት ደረጃ ሲደርስ ነው በእኔ አስተሳሰብ በሻምበል ገና ከሻምበል ከአንድ ሙዚቀኛ እውነተኛ ከሆነ አርቲስት ቲያትር ቤት ላደገ ሰው አገሩን ይወዳልና እኔ ለኢሳት ገና አልሰራሁም ልጆቹ ተሰደው ከመጡ በኋላ የማውቃቸው ልጆች ናቸው እና አበበ እነ ሲሳሬ እነ ብሩክ ሌሎችም ደግሞ ገሊላ ያሉትና ጋዜጠኞች የማውቃቸው ተሰደው ነው ድሮ በእኛ ጊዜ አላውቃቸውም ግን ምን ያክል የኢትዮጵያን ከውስጣቸው እንደሚወዱ ምን ያክል ጥሩ ልጆች እንደሆኑ ሳውቃቸው የመጨረሻ እንደው የኢሳትን እሳት ባረገኝ ብዬ ነው ያሰብኩት እና የተሻለ ስራ ገና እንሰራለን ገና እየተራረምን አብረን ብዙ ነገር እንሰራለን ብዬ እምነቱ አለኝ ምክንያቱም አንድ ሰው ሰራው የሚለው ያሰበው ነገር ሲሳካለት ነው እኛ ገና ጀመርነን እንጂ ገና እየሰራ
እየሰራን ነው ያለ ነው ጅማሮ ነው ያለው እንጂ ገና ነን መስራት አለብን በየሀገሩ በአረብ ሀገር ላይ በእያንዳንዱ ሀገር ላይ በቴሌቪዥን ስታይ የሰው ልጅ ሀገር ውስጥ ምን እያደረገ ነው ያለው እኛ ምን እያደረግን ነው ያለ ነው ምጣ በደንብ ያችልኝ አመሰግናለሁ እናትዬ በጣም አመሰግናለሁ ኧረ እንደው ለብዙዎቻችን ትምህርት እየሰጠህን ነው ጀመርኩ እንጂ ገና ምንም አላደረግኩም ለኢሳት እያልክን ነው በእውነት ከልብ ከልብ እናመሰግናለን ከልብ እናመሰግናለን ፊርማን ሾንም ኢሳት ነው ያፈራለን ስለዚህ ጋዜጠኛ አበበ ገላው ሻምበል በላይ ነህ ለኢሳት ከሚያደርገው አስተዋጽኦ አንጻር ምን አስተያየት አለው በቅድሚያ ጋዜጠኛ አበበ ገላው ጀግናችን ነህ ዛሬ ስለ ሻምበል ብንጠራህም ሻምበል እናንተንም ለይተን አናያቸውም አንተ በአሁኑ ወቅት ለኢትዮጵያውያን ስለ ኢትዮጵያውያን ያደረግከው በኢትዮጵያውያን ዘንድ ምን ያህል ስሜትን እንደቀሰቀሰ ማንም ካለ ቅሬታ ማንደበተ ሙሉነት እንደውም ሆዳሞቹን ሁሉ ወደ ኢትዮጵያዊነት እንዲመለሱ ያስደረግክ ስለሆነ ይሄሩም እጅግ በጣም የሚኮራብ ነው በስምህም በአንተ ስም የገንዘብ አሰባሰብ ለኢሳት ስምምነት አድርገን ወደ 20 ምናምን ሺፍሰናል እችንም እንድታውቅልን እንፈልጋለን ለማንኛውም እስቲ ሻምበል ለኢሳት ያደረገው አስተዋጽኦ ካንተ አመለካከት አቋያ እንዴት ታየዋል እንላለሁ አመሰግናለሁ ይሰማል እሺ ኦኬ በጣም አመሰግናለሁ ሙያይ ይሄንን አጋጣሚ ፈጥራችሁ ስለጋበዛችሁኝ በጣም ከፍ ያለ ምስጋና አቀርባለሁ እንግዲህ ሻምበል በእውነት ካሉን ልሳኖች አንዱ ነው እንደምናውቀው ትልቅ ኢትዮጵያዊ ነው መቼም ኢትዮጵያዊነት የሚለካው በችግር ጊዜ ነው እንጂ አገሪቷ ሁኔታዎች ሁሉ ሲመቻቹላት ድምፅ የሚያሰማው አይደለም በጣም ወሳኝ የሆነ ሚና ያለው ይችን ሀገር ወደ ተሻለ አቅጣጫ ለመምራትና ከዚህ በተለይ ድግድግ ከሆነ ጨለማ አውጥቶ ወደ ብርሃን ለማሸጋገር በሚደረገው ትግል ውስጥ ድምፁን የሚያሰማ ህዝቡን የሚቀሰቅስ የሚያስተባብር የሚናገር የሚጽፍ በሚቻለው አቅም ሁሉ አስተዋጽኦ የሚያደርግ ኢትዮጵያዊ ነው ለእኔ ትልቁ ኢትዮጵያዊ እውነተኛው ኢትዮጵያዊ የችግር ቀን ደራሽ ማለት ነው እና ሻምበልም እንግዲህ ካሉን አርቲስቶች እንደዚህ ለህዝብ ልሳን ሆኖ እንደሚታወቀው መቼም አርት በጣም ትልቅ ኃይል ያለው ነገር ነው አርት ብዙ ነገር ማድረግ ይችላል አርት ሰውን ማንቀሳቀስ ይችላል ማስተባበር ይችላል አቅጣጫ ማሳየት ይችላል ራዕይ ማቀበል ይችላል ብዙ ነገር ማድረግ ይችላል ለነጻነት የሚደረግ ትግል በበርካታ ሀገሮች ለተደረጉ ትግሎች ውስጥ አፓርታይድን ለመጣል ከተደረገው ትግል ጀምሮ በአውሮፓ በምስራቅ አውሮፓ በመካከለኛው ምስራቅ አሁንም እየተደረገ ያለው በሰሜን አፍሪካ በተደረጉት እንቅስቃሴዎች ውስጥ ሁሉ የአርቲስቶች ሚና ሁል ጊዜም የጎላ ነው አቅማቸው እና ደግሞ ሊደርሱት የሚችለው ህዝብ በሚሊዮን የሚቆጠር ስለሆነ የአርቲስቶች ሚና ሁል ጊዜም ጎልቶ የሚታይ ነው እና ሻምበል በላይነህም እንደዚሁ ሙሉ በሙሉ በቃ የራሱን ህይወት ሰውቶ የራሱን ጥቅም ወደ ጎን እየተወ የኢትዮጵያን ህዝብ የልብ ትርታ ለማሰማት የሚያደርገው ጥረት እጅግ የሚደነቅ ነው እኔ በተለይ በቅርብ ሻምበል በላይነህን ያወቅኩት በኢሳት አካባቢ የመጣ ሁል ጊዜ ማበረታቻ ይሰጠናል ስንፈልገው ይገኛል አንድ ነገር ምሳ ስድለው በቅናት የሚደርሰው ነው እና ደግሞ ኢሳት እንግዲህ እንደሚታወቀው በየአካባቢው የገንዘብ ማሰባሰቢያ ማድረግ ሲያስፈልገው ኮርቶ እንደው በሙሉ ልብ ተዝናንቶ ከሚጠራቸው ሰዎች መካከል ሻምበል በላይነህ በግንባር ቀደምነት የሚጠቀስ ነው ሻምበል በላይነህ እና በተለይ ደግሞ ሁለቱ አርቲስቶች አሁን በእኛ በኩል ያሉን እርሱና ታማኝ ናቸው የሁለቱ አስተዋጽኦ እጅግ ጎልቶ የሚታይና ወደፊትም የሚዘከር ነው የሚሆነው እና አሁንም ቢሆን ሻምበል በላይነህ ህዝባችንን ለማገልገል ያለው ቅናትና መነሳሳትን ሁሉ ጊዜ ሳይ ለእኔ ለራሴ ብርታት ይሰጠኛልና በዚሁ ሊቀጥል የሚገባው ኢትዮጵያዊ ነው በእርግጥም እሱም ደግሞ ለዚሁ ነው ለዚሁ አላማ ተነሳሳ ኢትዮጵያዊ ነው ከዘፈኖቹም ከሚገጥማቸው ግጥሞችም ከዜማውም ሁሉም ነገር የምንማረው ነገር የኢትዮጵያ
ትንሣኤን የሚፈልግ ሰው መሆኑን ነው የምንረዳው። እሱ መመኘት ብቻ ሳይሆን ደግሞ የተግባርም ሰው ስለሆነ ሁልጊዜም የሚሰራቸው ስራዎች ሁሉ የሚገልጹት ነገር ይቺ ሀገር ነፃ ሆና ሁላችንም ፍትህና ርትዕ ባለባት ሀገር እኩል ሆነን አንገታችንን ቀና አድርገን የምንኖርባት ሀገር እንድትፈጠር እያደረገ ያለው አስተዋጽኦ እጅግ እጅግ ከፍተኛ ነው። እኔም በጣም ከፍተኛ አድናቆቴን ልገልጸው እወዳለሁ። አሁንም ይሄ አዲስ ስራው ይሄንኑ ስሜቱን የሚገልጽ ነው። ለሀገሩ፣ ለታሪካችን፣ ለወደፊቱ ለኢትዮጵያ ለዚች ታላቅ ሀገር ያለውን ራዕይ ስለ ታሪኳ የሚያወሳ ነገር ነው በአልበም ያወጣልን እና ይህንን መቼም ሁሉም ኢትዮጵያዊ ሊያዳምጠው የሚገባና እሱንም ደግሞ መደገፍ ይገባናል። ሁላችንም አልበሙንም በመግዛት ብቻ ሳይሆን እየገዛንም ደግሞ ላልሰሙና ላልደረሳቸው ሁሉ ልናዳርስ ይገባል። እያንዳችን ሁለት ሁለት ሶስት ሶስት እየገዛን ብናከፋፍለው የበለጠ ተሰሚነት ይኖረዋል የሚል እምነት አለኝና የሚቻለን ሁሉ ማድረግ አለብን። እንዲህ አይነት ራዕይ ያላቸውና ትልቅ ልሳን የሆኑ አርቲስቶችን መደገፍ ሁልጊዜ ይገባናል የሚል እምነት አለኝ። አሁንም በድጋሚ አርቲስት ሻምበል በላይነህን እጅግ እጅግ ላመሰግነው እወዳለሁ። አመሰግናለሁ። ጋዜጠኛ አበበ ገላው ከልብ እናመሰግናለን። በእውነት ከልብ እናመሰግናለን። ሻምበል አቤን ሰማሁ አይደለም? ምን እንዳለ ሰምቼዋለሁ። አቤ በጣም ልዩ ሰው ነው። አቤ እሱ ጋር አቤን ከተዋወቁት ጀምሮ እንዲህ ሳየው ራሱ ልጁ እውነተኛ ልጅ ነው። እኔ መጀመሪያ ጊዜ እዛ ሸራተን ሆቴል ይሳት ሲጋብዙኝ የክብር እንግዳ አድርገው ሽልማት ሲሰጡኝ ከዝነኛው ከወንድማችን ከአርቲስት ታማኝ በየነ ሽልማቱን ሶስት ቁሞ አየሁት እና ከዛ በኋላ የእሱን ፕሮግራሞች በሙሉ መከታተል ጀመርኩኝ እና ይሄ እውነተኛ ይሄ አቤ እውቀቱ የፈረንጅ ኑሮ እንጂ ልቡ የባል ሀገር ልብ ነው ያለው። ይህ ኢትዮጵያ ነች። ይችን አብራራ ሻምበል፣ የባለ ሀገር ልብና የፈረንጅ ልብ ምን እንደሆነ አብራራ። ወዴት እየሄድክ ነው? አለሽ የፈረንጅ ቢሆን ልቡ የባለ ሀገር ነው። የባለ ሀገሮችን ልብ የምልሽ ባለ ሀገር ውስጥ ስትሄጂ እውነተኛ ሰዎች ነው የምታገኘው። እውነተኛ ንጹህ ሰዎችን ነው የምታገኘው፣ አልተበቀሉትን። አበበ እውቀቱን የፈረንጆቹን ቢወስድ ቢማርም ልቡ ግን ጥሩ ንጹህ ነው። ያልኩሽ ጥሩ ሰው ነው። በጣም የሚያደርገው ነገር በሙሉ ከእውነት ነው ለማለት ነው። እስቲ አሁን እንግዲህ ሁለት ግለሰቦች በተለያየ አኳያ ስለ አንተ ምስክርነት ሰጥተዋል። እስቲ የወደፊት አካሄድህን ንገረን። እንደው ደከመኝ ሰለቸኝ ሳትል ትግሉን ትቀጥላለህ? እንዴት ነው አካሄድህን? እንደው በደፈናው እኔ በደፈናው ልጠይቅና አንተ አብራር ተመልሰው። ከአሁን በኋላ ምን ለማድረግ ነው እቅድህ? አሁን በቅርቡ ዜማ አውጥተሃል። በኢሳት ላይ ታላቅ አስተዋጽኦ እያደረግክ ነው። ከዚህ ባሻገርስ ምን ለማድረግ ነው ዝግጅቱ? እንግዲህ በጣም ከባድ ጥያቄ ነው። ዞሮ ዞሮ ምንም ነገር ቢሆን እኔ ሙያ አርቲስት ነኝና እውነትን ነገር ሳገኝ እውነት ብዬ መስፈን፣ ክፉን ነገር ሳገኝ ክፉ ነው ብዬ መስፈን፣ በዛ አይነት አቋሜ ነው የምቀጥለው። እና ዋናው ህዝቡ መደራጀት አለበት። ህዝቡ አንድ መሆን አለበት። ህዝቡ ራሱ አንድ ሆኖ የራሱን መሪ ኢትዮጵያዊ መምረጥ አለበት፣ በስደት ዓለም ያለውም እና ሁላችንም አንድ ሆነ ለሀገራችን ማገልገል ነው። እኔ እንደሆነ ካለኝ ዓላማ ወደፊትም ወደኋላም ወደ ጎንም የምለው ነገር የለም። ጥሩ መንግስት ኢትዮጵያ ያገኛት እንደሆነ ካገኘች ጥሩ መንግስት መጣ ብዬ መሰል፣ እንደ ቀበሮች ዘመን ከሆነ ደግሞ የቀበሮች ዘመን መጥፎ ነው አለ እያልኩኝ መሰል። ከዛ ወደ ኋላ የምልበት ነገርም የለምም፣ አስተዳጀምም አይፈቅድም። የኔ ዓላማ ይሄ ነው። የኔ መቤት አመሰግናለሁ ሻምበል። እስቲ ከኔ አለፍ ብዬ ደግሞ እጅ አወጧሉ የሩሙ ታዳሚዎች ለአንተ ወይም ለሻለቃ ወይም ለጋዜጠኛ አበበ ገላው ይሆናል ጥያቄያቸው። በቅድሚያ እንደተለመደው ለውድ እህታችን ለሙያዬ አክብሮቴን እገልጻለሁኝ ስለተደረገው ዝግጅት። ሁለተኛ አቤ፣ ሻለቃ እና ሻምበል በላይነህ
እንኳን በደህና በሰላም መጣችሁ ወደዚህ ወደ ኢትዮጵያን ከረንት አፌርስ ዲስካሽን ፎረም። ሊትል ኢትዮጵያ ተብላ ትታወቃለች እቺ ዲስካሽን መሰብሰቢያ ቦታ ወይም ፓልቶክ። እኔ ለሻምበል ነው ጥያቄ። ሻምበል በላይነህ፣ የዓላማ ጽናት ውጤቱ ኩራት ነው፣ ግልጽ ነው። ሀገርን በመውደድህ ሀገሩን የሚወድ ሁሉ ይወድሃል። በመሆኑም በአሁኑ ሰዓት ያሉብህን ችግሮች የነበሩትን ችግሮች ኦልሞስት በአሁኑ ሰዓት ወደ ለውጥ እየሄዱ ስለሆነ ዜማዎችን የሚያዳምጡት እጅግ መጠናቸው እየበዛ ነው ያለውና በዚህ በአውሮፓ አካባቢ አንተ የምታወጣቸው አዳዲስ ዘፈኖች ቶሎ አይደርሱንም ወይም ጭራሽም ማናገኛቸው አሉ። የኮፒ ኮፒ ቢኖሩም ላንተም ለኛም የሚጠቅሙ አይደሉምና እንደው በአንድ ማዕከል አካባቢ የሚዘጋጁበት ወይም ደግሞ የሚዳረሱበት ሁኔታ ለመፍጠር ሙከራ ታደርጋለህ ወይ? አንድ ይሄኛው ነው። ሁለተኛው ደግሞ ሁልጊዜ ሰሜን አሜሪካ በብዛት ስላላችሁ የኪነ ጥበብ ሰዎችም ሙያተኞችም በብዛት ተከማችታችኋል። አውሮፓም አለን ለነገሩ አሉ ወገኖች አሉን። ግን የሰሜን አሜሪካ አሜሪካውንና የአውሮፓውን በጋራ አቀናይታችሁ እንደው አንድ ወጥ የሆነ ነገር ሰርታችሁ ለይሳትም ለራሳችሁም ለኛም ለምንወዳችሁ እኛም ለምንወዳችሁ ከምንወዳችሁ ብርቅዬ የኢትዮጵያ የክፉ ቀን የችግር ቀን ደራሾች ጋራ አብረን የምንሆንበትን ሁኔታ ለማዘጋጀት እቅድ አላችሁ ወይ? ሌላው ከዚሁ ጋር የምጨምርልህ ካንተው ጋር ሲሰራ የነበረው ዳምጠው አየለ አውሮፓ ነው ያለው። ዮሐንስ ማን ነው ሳክስፎን ተጫዋቹ እዚህ አውሮፓ ነው ያለው። አንተ እዛ ነው ያለኸው። እነዚህ ደግሞ የረጅም ጊዜ ጓደኞች የነበሩ ናቸው እና በዜማውም ሻለቃም አሉ ሌሎችም እነታማኝም ስላሉ እንደው በጋራ በአውሮፓ እና በሰሜን አሜሪካ አንድ ብርቅ የሆነ ነገር ሰርታችሁ ህዝባችንን የሚወዳችሁንና የምትወዱትን ወገኖቻችሁን የምታስደስቱበትን ቀንና ሁኔታ ብታመቻችሁ ምን ይመስልሃል? ይህችኑ ጥያቄ ነው የማቀርብልህ። አቤ በጣም እንወድሃለን፣ እናከብርሃለን፣ እንከተልሃለን። ዩ አር አወር ኤግዛምፕል ምሳሌያችን ነህ። በርታልን፣ ሁልጊዜም ከአንተው ጋር ነን። ሁላችሁም ሁልጊዜም ከእናንተው ጋር ነን። ዛሬ የመጣችሁ እንግዶቻችን በጣም አመሰግናለሁኝ። እንግዲህ አውሮፓ እሱ የት እንደሚኖር አላውቅም። ጀርመን ነው የሚኖረው። ጀርመን እንግዲህ ከኛ ልጆች ከኢንሳት ልጆች ጋር ሆነን አንዳንድ ፕሮግራም ለማውጣት እየተነጋገርን ነው። እዛ አካባቢ እሄዳለሁ ብያለሁኝ ጀርመን እና ጀርመን ስመጣ ኦሪጂናሉን አምጥቼ ለወንድሞቼ እንግዲህ በሚችለው እነሱ በሚችሉት ዋጋ ይሸጥላቸዋለሁ ማለት ነው። ይሄኛውን በቃ በዚህ እንዝጋው። በጣም ቆንጆ ጥያቄ ነው። ይሄ ጥያቄ ለህዝቡ የሚያስፈልግ ነው፣ ለሀገርም የሚያስፈልግ ነው። እኔ እንግዲህ መቼም ስሜ ሻምበል ስለሆነ ማስገደድ አልችልም። ዳምጠውን ከልጅነት ጀምሮ የምወደው ጎበዝ አርቲስት ስለሆነ አገሩን የሚወድ ልጅ ስለሆነ ዳምጠውን ማሳመን እችላለሁ። ዳምጠው አመጣጡ ከወታደር ቤት የመጣ በባህሪውም ደግሞ ጥሩ ልጅ የሆነ ሰው ነው። አብሮ ከዳምጠው ጋር ብዙ ነገር መስራት ይቻላል። አንዳንዶቹ ደግሞ ከናይት ክለብ የመጡትን ደግሞ እንዴት አድርጎ ማሳመን ይከብዳል። ይህን የሰጠኝን ወንድሜን ግን እስቲ እንደ ዘመኑ ሃይማኖት እንደሚያሯሩጡት እየዞርኩኝ እባካችሁ አብረን እንዲህ እንስራ እንዲህ እናድርግ እያልኩኝ እገፋለኝ። ካልሆነ ሻምበል ቆይ እያብራራ የዘመኑ ሃይማ እንደ ዘመኑ ሃይማኖት የሚያራሩጡት የምትለው ቅኔ ጀመርክ እንዴ? ምንድን ነው ነገሩ? አዎ፣ አንዳንድ ጊዜ ዝም ብለው በዚህ በምናምን ያምነዋል አይደለ? ሃይማኖቶች እንደዛ የሮ መንገድ ላይ ሁላ ወረቀት እንደሚሰጡት እሰጣቸዋለሁ። ለዳምጠው ምንም ጥርጣሬ የለኝም። ከዳምጠው ጋር ጥሩ ነገር እሰራለሁ ብዬ ፕሮግራም አድርግ ያለውኝ ካናዳም ከዚህ በፊት እንደዚህ በስልክ አግኝቼው እንደገና ደግሞ ያለበት ሀገርም ሄጄ ከእኔ ሳይለየኝ አብሮ እንደዚህ ጥሩ ጊዜ አሳለፍነንና
ከዳምጠው ጋር ሂጄ የተወሰነ ጊዜ ከሱ ጋር ተቀምጬ የተወሰነ ነገር አብሬ መስራት ፈልጋለሁ። ደግሞ ዳምጠው ጥሩ ልጅ ስለሆነ ደግሞ እናደርገዋለን። ይህቱን እንዳልኩሽ እንድንግሪ ቀስ እያልኩ ጠይቃቸዋለሁ። ገባኝ። አሁን ለምን እንዳሳቀ ይገባኛል። አንተም ሽሙት ጀምረሃል ማለት ነው። በርታ ጌታ። አረ ብዙዬ እባክሽ ተይኝ። ተግባባን እኮ አዎ ተግባብተናል። በቃ ሆዲፍ ጀውሉ አልጋሽተራ ንገት ሆዲፍ ጀውሉ ነው እና የዜማ ደራሲ የሆኑ የታወቁትን ሻለቃ ክፍሌ አቦቸርንም ይመለከታል። እንደነዚህ አይነቶችን በየቦታው ተበታት ነው የሚገኙ የኪነት ባለሙያዎችን አስተባብሮ አንድ ውጤት ያለው የሚያመረቃ ስራ ለመስራት እርሶና መሰሎችዎስ ምን አስበዋል? እንደሰሙኝ እርግጠኛ ነኝ ባሉዌ ይቀጥሏል። እሺ ሰምቻለሁ ጥያቄውን። እንደምታውቂው የምንኖርበት ዓለም ትንሽ ህይወትን ባካኝ የሚያደርግ ነው። በዚህ መልኩ እውነት ለመናገር ከሆነ በግሌ ከማደርገው ውጪ በዚህ መልኩ ማሰባሰብ ወይም በእድል ወይም ደግሞ በቅንጅት ለመስራት ይሄን ማድረግ አለብ የሚል እውነቴን ነው አንድ ቀን ማስደውም አላውቅም እኔ። ምክንያቱም ይህንን እንዳላስብ ያደረገኝ የምንኖርበት አካባቢና የምንኖርበት ሁኔታ ነው። ከዚህ ውጪ ብዙ በርቀት አስቤበትና በስፋት አይቼው አላውቅም። ግን እያንዳንዱ ሰው በዚህ መልኩ ቢሰለፍ አንድ ቀን በቅንጅት መስራት ይቻላል የሚለውን እደግፈዋለሁ። ምክንያቱም ዞሮ ዞሮ ጥያቄያችን የአንድነት ጥያቄ ነው። በጋራ እምነት፣ በጋራ ስሜት፣ በጋራ አቋም ወደ አንድ ግብ የምንሄድበት ግን ሀሳብ ሁሉ ተደጋፊነት አለው። በበኩሌ ግን አሁን ባነሳሽው ጥያቄ ላይ እንደዚህ አስፍቼ ይህን ብናደርግ ጥሩ ነው የሚል አስቤ አላውቅም። ወደፊት ምናልባት እንዳስብ አድርገሽኛል ማለት ነው። በዚሁ ብያዝብኝ ጥሩ ነው። አመሰግናለሁ ሻለቃ ክፍሌ አቦቸር፣ በጣም ነው የማመሰግነው። የምትቀጥለው ጥያቄያችን ሚጥሚጣ ናት። ሚጥሚጣ እንዳለች በማመን ማይክ ለሷ አለቃለሁ። አስተያየት ነው፣ ማስተያየቴም ስለ ሻምበል ነው። እና ሻምበል በጣም ከምሰማው ስለ ሻምበል ብዙ ቦታ አስተዋጽኦ እያደረገ ለሱ ግን ድጋፍ የለውም የሚሉ ነገሮች ብዙ ጊዜ ሲወረወሩ ሰማለሁና በመጀመሪያ በመታደርገው ነገር ለኢትዮጵያ ሕዝብ ለሀገር ለራስህ ሳታስብ ራስህን አሳልፈህ ሰጥተህ ለምታደርጋቸው ነገሮች በሙሉ በጣም አመሰግናለሁ። ሁለተኛ ደግሞ ከሁሉም ከምንም ከገንዘብም ከምንም የበለጠ የሰው ፍቅር ይበልጣልና የኢትዮጵያን ሕዝብ ፍቅር በቂ ነው። ላንተ በቂ ነው የኢትዮጵያ ሕዝብ ፍቅር። እንደሱ ካልኩ በኋላ አሁን ሲዲ አውጥተሃል፣ ሰምተናል። ይሄንን ሲዲ ግን በያለንበት ማለት ነው እኛ እዚህ ካዴፍ ውስጥ ያለነው ልጆች ራሳችን በጣም ብዙ ነን፣ ብዙ ነገር ማድረግ እንችላለን። ስለዚህ እኔ በበኩሌ ራሴ ነው የገባሁት ቃል አለ። በዛ መሰረት እኔ ባለሁበት ከተማ አምጥቼ ያንተን ሲዲ ለመሸጥ ቃል ገብቻለሁ። በዚህ ላይ አንድ ነገር ምንድን ነው፣ እኛ ሱቆችን እንደዚህ የዚህ አካባቢ ያሉትን በውጭ ዓለም እኛ ስደተኞች እስከሆነን ድረስ በውጭ ዓለም ላይ ደግሞ ያሉት እዚህ ደግሞ ተሰደው የመጡት ባለ ሱቆች ደግሞ በእኛ ነው እየካበቱ ያሉት። እኛ ነን ከነሱ ጋር እየሄድን የገዛ ነው። ስለዚህ እንዳንተ አይነቶቹን ሰዎች እንደ ሲሳ ያጌናን አይነት ሰዎች ሪስፔክት ማያደርጉ ማይደግፉ ከሆነ እኛ ከነሱ ጋር ቢዝነስ ማድረግ የለብንም። ያንተ ሲዲ እዛ ውስጥ መሸጥ የለበትም። እኛ ሸጠን እኛ ራሳችን እያንዳንዳችን እዚህ ውስጥ ያለነው ሰዎች በግሩፕ ሸጠን መጨረስ እንችላለን። በጣም ነው በሚገርም ሁኔታ አንድ ሲዲ ሲወጣ እንኳን እስከ 18 እስከ 19 ብር ነው የሚሸጠው፣ የእነሱን ጥቅም ለማካበት እናንተ ለማውደቅ እና ስለዚህ እኛ ራሳችን ማድረግ የምንችለው ነገር ነው። ይሄ በጣም ቀላል ነው። ለሻምበል ምን ማድረግ እንችላለን ስንል ይሄንን ነው ማድረግ የምንችለው። እና ሲዲ ሲወጣ እኔ በገብቻለሁ ቃል ገብቻለሁ ባለሁበት ከተማዎች ለመሸጥ
ኮንታክት ማድረግ ያለው እዛ አካባቢ ያሉትን ዲሲ ያሉትን ሰዎች የሲሳይ አጌናን መጻፎች እንደሱ ያደረኩኝ ነው። በዚህ ነው መቀጠል ያለብን እንጂ እንደዚህ መደብርና ሱቆች ምናምን ውስጥ ያሉትን እና ሆዳሞቹን ኢትዮጵያኖቹን ሆዳቸው አደሮቹን በእነሱኛ አካውንት ማድረግ የለብንም። እኛ ራሳችን ዊኬንድ ወት በጣም ብዙ ነን። ስለዚህ ይሄንን መተባበር አለባችሁ። ኢካዴፍ ብዙ ሰዎች አላችሁ። እነ ሞሬሽን ብትሆኑ እናንተ አካባቢ ተሸጥ መጥቶ መሸጥ ይቻላል። እነ ባለዌ እንዲሁም ሲድን ውስጥ እነ ማራኪ አሉ። እንደዚህ ተሰብስበን ዊኬንድ ወት እና በጣም ነው የምናመሰግንህ። በጣም ከጎንህ ነን ያለነው። በዚሁ ቀጥልበት። እንደነገርኩ የሰው ፍቅር፣ የህዝብ ፍቅር፣ የኢትዮጵያን ህዝብ ፍቅር ነው የሚበልጠው ከምንም። ኢትዮጵያ ህዝብ ብቻ አይጥላ። በቃ የኢትዮጵያ ህዝብ የጠላቀን ነው ጉድ የሚሆነው። ስለዚህ ህዝብ እንዳይጠላ ሆነ በአቋም ቀጥ ብለ መሄድ አለብን። እና ሆዳሞቹን ያቸው እዛ ያሉትን አሁን እያለቀሱ ያሉት ሲዲ እንኳን መሸጥላቸው የሚሰራላቸው ሰው አጥተው ይኸው በየጋዜጣው ስለ እነሱ እየወጣ ነው። እና ባለበት ጽና። እናመሰግናለን። በተረፈ ማይክ ፍሬ በርቱ በርቱ። አይ ጥሩ አስተያየቷን በጣም አመሰግናለሁ። ሰምቼዋለሁ። እሷ የምትኖርበትን ሀገር ደግሞ እንደዚሁ ከነገረችኝ እዛ አካባቢ ሄጄ ሲዲዎቹን አካባቢውን እዛ ሙዚቃም ለመጫወት አንዳንድ ነገር ለማድረግም ዝግጁ አደርጋለሁ። ደግሞ ያለችበት ቦታ ደግሞ ትንሽ ሩቅም ከሆነ አድራሻዋን ፈልጌ ደግሞ ሲዲውን እልክላታለሁ። እዚው ዋሽንግተን አለ። አድራሻዋን እኔ እሰጥሃለሁ፣ ስልኳን እሰጥሃለሁ። እሺ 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 እሺ። እነጋግራታለሁ። አመሰግናለሁ። እሺ የሚቀጥለው ጥያቄያችን ሀመሬሳ ነው ወይም ቪቫ ሚኒሊክ። ቪቫ ጥያቄ ለማን እንደሆነ በቅድሚያ ገለ ማይክላን። ኦኬ፣ በቅድሚያ ትንሽ አስተያየት ነው ያለኝ። የሚሰማ ከሆነ በቅድሚያ ሶስታችሁንም በጣም አመሰግናለሁ። የሻምበል በላይ የስራዎች ውጤት ከሀገር ፍቅር ጋር አብሮ የሚሄዱ በመሆናቸው ያ ደግሞ የህሊናና የነጻነት ጉዳይ ስለሆነ ያን ሁኔታ ለማድረግ ከተነሳበት ጊዜ ጀምሮ በጣም ብዙ የምትፈልገውን ያህል ሊያስደስት የማይችል ባይሆንም ወደፊት ግን ልትኮራበት የምትችላቸው ስራዎች ስለሆኑ ሞራልህ በምንም ተአምር ሊነካ አይችልም። በዚህ አጋጣሚ ግን ይሄ ችግር የተፈጠረው በምንድን ነው? በተለይ በስደቱ ዓለም የዚህ የሙዚቃውን ስራ የያዙት የገዢው ፓርቲ ወያኔ ደጋፊዎች ናቸው። ሙዚቀኞችን የሚያስመጡ፣ በየቦታው ሾው የሚያሳዩ፣ ከዛም አልፎ የሚያሳዝነው በህዝብ ስም የሚነግዱ ወይ ኢትዮጵያ ኢትዮጵያ እያሉ የሚያዘምሩ አዝማሪዎችም ቢሆኑ ለኢትዮጵያ ህዝብ ችግር ደንታቸው አይደለም። ዛሬ ሆዳደሩ በጣም በዝቷልና ይሄን ሁኔታ መቋቋም የሚቻለው የሶስት ቅንብር ስራ ነው። ቅድም የተጠየቀውን ሀሳብ ለማጠቃለል ነው እኔ አስተያየት ያልኩት። የጋራ የሆነ እናንተ በውጭ የምትኖሩ የኪነቱ የስነ ጽሁፉ አንድ ጠንካራ ስትሮንግ ማህበር ቢኖራችሁ ያንን ሁኔታ በስርጭትም በሌላውም ሁኔታ ለመከላከል ያመቻል። ስለዚህ እነዚህን ሁኔታዎች ላይ ጠንከር ብላችሁ ብትሰሩ መልካም ነው ለማለት ነው። ሌላው አቤ ደጋግመ ተፈጠር፣ ታላቅ የዜግነት ድርሻህን የተወጣኸው ወደፊትም አንተን መሰል ኢትዮጵያኖች እንዲፈጠሩ ከዛም በኋላ የምታደርጋቸው ስብሰባዎችና የጽሁፍ መልእክቶችህ በጣም አመርቂዎች ናቸው። ብዙ ጋዜጠኞች ወጥተዋል። ጥቂት ጋዜጠኞች ብቻ የህሊናና የነጻነት ጉዳይ ይዟችሁ የኢትዮጵያን ህዝብ ድምጽ እያስተጋባችሁ ነው። ይህ ከሙያ አንጻር ብቻ ሳይሆን ከዜግነት አንጻር ትልቅ ኩራት ነው። ያው ሻለቃ ክፍሌ እንደተለመደው ከታላቅ አክብሮት ጋር እንግዲህ ታላቅ ሰው ነህ እንዳልከው ገፍቶ ለመሄድና ለመስራት ምንም እንኳ በግልህ ጥረት ባታደርግም የጋራ ጥረት ግን እንዲኖር ጥረት ማድረግ የግድ ያስፈልጋል ነው እና አገራችን በጠላት በተወረረችበት ሰዓት እነ ዮፍታሔ ንጉሴ ናቸው አፋጀሽኝ የሚለውን ቲያትር አዘጋጅተው የአገር ፍቅር ማህበርን መስርተው
የጥቁር አንበሳ ጀግኖች እንዲፈጠሩ ያደረጉት። ስለዚህ ዛሬም በሙያህ ካንተም ብዙ ሊጠበቅ የሚችል ጉዳይ ነው እና እኔ በጥቅሉ ሐሳብ ለመስጠት ያነሳሳይ ምንድነው በተለይ የሙያው ሰዎች ሆናችሁ የኪነ ጥበብና በተለይም የዛ የነጻው ፕሬስ ውጤት አባሎች የተቀናጀ ህብረት ቢኖር ዛሬ የምንለውን የገበያ ኮንትሮል በወያኔ የተያዘውን መያዝ ይቻላል። ዛሬ ቲፎዞ የሌለው ኢትዮጵያዊ ለሀገሩ አገልግሎ በእውነት ነው ምለው እንደና ማህ ተወዳጅ አይነቱ ዛሬ የሚለብሱት ልብስ እየጣፉ ነው የሚሄዱት። እዛው አጠገባችሁ እንኳ ታዋቂዋ የሆነችው ዘፋኝ ማለትም ስሟ ማሪቱ ለገሰ እንደዛ ታማና ተቸግራ እንኳ ረጂ ማጣት በእውነት በጣም ያሳዝናል፣ ህሊናም ይነካል። ስለዚህ እንደነዚህ አይነት ሁኔታዎች ሊደረጉ የሚችሉት የጠነከረ አንድ ስትሮንግ የሆነ ማህበር ቢኖር አሳታሚውም ሙዚቃ ጋባዡም አከፋፋዩም እናንተ ብታደርጉ መልካም ውጤት ይኖረዋል ነው። እንግዲህ አታርዝም ስላለኝ ጥያቄን ልቶ አንድ ጥያቄ ነበረ ልቶና በዚህ ልጨርስ። ቅድም እንደ ተነገረው ዳምጠው ጀግና ወንድማችን ነው፣ መቶ አለቃ ዳምጠው በሙያው ለ30 አመት ያገለገለ ነው። አገሩን ለመርዳት ከፍተኛ ፍላጎት ያለው ሰው ነው። ስለዚህ አንተ እሱም እንደው ሌሎችንም አርቲስቶች ጨምራችሁ በጋራ የምታደርጉት የስራ ትብብር ለውጤቱ መልካም ስለሚሆን ይህ ወንድማችንንም በእውነት አስተዋሽ እንደሌለው ኢትዮጵያዊ ተረስቶ እንዳይቀር በጋራ ልትሰሩ የምትችሉበት መንገድ ቢመቻች ጥሩ ነው ለማለት ያህል ነው። አመሰግናለሁ። ትንሽ ልቆም ስለሆነ ስልኬ ይቅርታ። ሀሳቡን በሙሉ ያቀረበውን በሙሉ ትክክለኛ ሀሳብ ነው የሰጠን። ሀሳብ በጣም ገንቢ ነው። ቅድም ወንድማችንም እንደተናገረው ነው። አንድ የጠቆመን ነገር አለ። እንግዲህ ለሀገራቸውን የሚወዱትን አርቲስቶች እንደነ አያሌው መስፍን፣ እንደነ ዳምጠው አይነት፣ እንደነ ተሾመ ምትኩ አይነቶችን አርቲስቶች እና አመለካከት ለሀገራቸው ያላቸው ትንሽ ዝም ያሉትንም አሁን እንደ ቅድም እንዳልኩሽ እንደ አዲሱ ሃይማኖት እየዘርኩ ቀሰቀሳቸዋለሁ። የተሻለ ነገር እናደርጋለን። አመሰግናለሁ። እወዳቸዋለሁ። እግዚአብሔር ያክብርልኝ። ደህና ሆኖልኝ። ቆይ እንዴ ሻምበል፣ እንዲህ ማን ለያይም? ለአንተ ሲሉ የመጡትም እንግዶች እኮ አሉ። ለምን ግን ቤት ውስጥ ካለ ቻርጅ አታደርገውም? ቆይ እንጂ መንገድ ላይ ሁኜ ነው። እዚህ አንድ ትንሽ የተወሰኑ ሰዎች አንተ ጠርተውኝ እዚህ የሆነች ስብሰባ አለ ስለ ኢትዮጵያና ጠርተውኝ ምን አንዳንድ ነገር ማድረግ የሚገባን ነገር ትንሽ ስብሰባ አለች እና እዛች ነው ያለሁት ብዬ ነው። ለዛ ነው እና አሁን ስብሰባው ተጀምሯል ቆይቷል። ግን ያው እንግዲህ እናንተ ጋር ነው ያለሁት፣ ቁሜ ነው ያለሁት፣ ቤትም አይደለሁም። እሺ ነው እንግዲህ ባትሪ እያለቀች ስለሆነ እኔ አሁን ወደ ስንት እንደምትገባ አላውቅም። እንደው ዝም ብሎ ቀጥ ያለ እንደሆነ እንደው ምን ሆነ እንዳይባል ብዬ ነው የተናገርኩት እንጂ እስካለሁማ ቀጥ ብዬ አሁን እያዳመጥኩ ነው። በል እንግዲህ አዳምጠን፣ አሁን በሌላም ጉዳይ ባትሪውን አንጨርስ፣ አዳምጠን። አመሰግናለሁ። ከዚህ ባሻገር እንግዲህ ወደ ሌሎቹ እንግዶች ልሄድና በቅድሚያ እንደው ሻለቃ ክፍሌ ሻምበልን አሁን በብቸኝነት እሱ እየተንቀሳቀሰ ባለበት ሰዓት ሌላው ኢትዮጵያዊ ምን እንደው አጭር መልስ እንዲሰጡኝ ነው። ምን አይነት አስተዋጽኦ ለእሱ ምን አይነት ትብብር ማድረግ ያስፈልገዋል ይላሉ? አጭር መልስ ባልዌ ማይክ ላንተ። እንግዲህ መግባኤ ላይ እንደገለጽኩት ነው የሻምበል አቋም በኪነ ጥበቡ ዘርፍ ብቻ ሳይሆን በዜግነት ግዴታ አኳያ ልና የሚገባን ነው። ትልቁ ነጥብ እሱ ነው፣ የጽናት ነው፣ የኢትዮጵያ የማክበር ኢትዮጵያን የማፍቀር በኢትዮጵያዊነት የመኩራት ለትልቋ ኢትዮጵያ ራስን አሳልፎ የመስጠት ጥያቄ ነው። ያ ይሄ ጥያቄ እንደየሙያው ይተረጎማል። በሙያሽ ትተረጉሚያለሽ፣ በአካልሽ ትተረጉሚያለሽ፣ በስጦታሽ ትተረጉሚያለሽ፣ ፍቅርሽን አቋምሽን ትገልጫለሽ ማለት ነው። በእርግጥ እዚህ ብዙ የኪነት
سويتش عالو جل بزي أبان يعلن بزي مدرك يعلن شام بللو ليلوش سويتش يس ي عندي شام بل يميليونو تيتوك عالتن سميتنا بصوت يمينا قدر بانقاس كون أدرس النزي كالسو جربا ويندمو بسدت عالم يعلوت اجنيت ببسوك ورزي مدرك راسا جنديات بتاتلو كمت ايات بكترة الى يملو نجر يلم بيتوكاو النت يتوكاو النت نزل عالم يمينور نو انيا يمينا الفنن جنزبن تأسينا حالاتي نو يتوكا عالج لما تنورو يتوكا يمينور سمنا تاريخ تتن مع لفندان لبن نو يندان دات تنزي قد ما تسبيع لبن انا كذي وكي يملو نقري اللي لشامبل لنا لشامبل جربا يالو لكينة عبالوش مع لفنس اهون ليلا ونقداتشن بزي عرس تلاي بزي تياك الاي اتشر مرسن بيستان قادي تنيا بقدا بيتو بيس انا بقول قلي ملو نقر من دلو እንደዚህ አይነት በተለይ አሁን ብዙዎች ባልደፈሩበት ጊዜ በድፍረት እና በሀገር ፍቅር ሆነ ሀገራችንን ከፍ ያደረጉ አርቲስቶችን ሁሉ ጊዜ ማክበርና የሚቻለን ያህል መርዳት ያስፈልገናል። አሁን ቅድም እንደተከስኩት እንግዲህ ሁላችንም እንደምናውቀው ሻምበል በላይነህ አልበሙን አውጥቷል። ይሄን አልበም ደግሞ በስፋት እንዲሰራጭ እያንዳችን ጥረት ማድረግ ይገባናል። ብዙ ጊዜ አስቶችና ጣፋቾች ያለባቸው ችግር ምንድነው? ዲስትሪቢዩሽን በጣም አናሳ ስለሆነ የሚሰራጨው ቁጥር በጣም ከሚገባው በታች የሆነ ነው። ብዙ ጊዜ መጽሐፍትም ሲወጡ ሲዲዎችም ሲወጡ እንደዚህ አይነት ችግር ብዙዎች ያጋጥማቸዋል። ይሄ የሆነው የዲስትሪቢዩሽን ኔትወርኩ አነስተኛ በመሆኑና ተካባው ነው። ስለዚህ እዚህ ያለው ሰው አቅም ያለው ነው። ሁሉም የራሱ የሆነ ዲስትሪቢዩሽን ኔትወርክ ስላለው እያንዳንዱ ሰው ደው ቃል ቢገባና 10 10 ለመሸጥ ከዛም በላይ እንደው ሚኒመም 10 10 እንኳን ለመሸጥ ቢወስን እና የሚቻለውንም ግባሽውን ገፍቶ ለወዳጆቹም ቢሰጥ ምክንያቱም ይሄ አብዛኛውን በሀገር ፍቅር ላይ ያተኮረ ስለ ታሪካችን እና በተለይ ደግሞ ወደፊት ስላለው ራዕይ የሚናገሩ ብዙ ጠቃሚ የሆኑ ዘፈኖች ሁሉ ያሉበት ስለሆነና ቀስቃሽ ስለሆነ ብዙዎች እጅ እንዲገባ የሚቻለውን ጥረት ማድረግ ይገባናል የሚልነት ያለን ያለኝ በኔ በኩል አመሰግናለሁ። ቅንጅት ፋሪስት እና በጣም በጣም እግዚአብሔር ይስጥልኝ ሙያዬ በተለይ እነዚህን እንግዶች አምጥተሽ ደሞ የክፍላችን ታዳሚ እንዲሰማቸው በማድረግሽ እና ሻምበልን በጣም አድናቂው ነኝ። በኢትዮጵያዊነቱ በጣም እኮራበታለሁ እወደዋለሁ። እና ሻምበል በርታ። ጥያቄን በርግጥ ሚኒሊክ ቪቫ ሚኒሊክ ወይም ሃመረሳ አንስቶታል እና ያንን ደሞ የዲስትሪቢዩሽን ኔትወርኩን ከመጀመሪያው ጀምሮ የቫልዩ ቼኑን ከመጀመሪያው እስከ መጨረሻው ድረስ ልክ ኢሳታውን ገንጥሎ እንደወጣ በሚዲያ ደረጃ ደሞ በአርቲስቶቹም በኩል በዛ በኩል ገንጥለን እንደምንወጣ ተስፋ አለኝ። እና በርቱ። ይሄ ክፍል ደሞ ከጎናችሁ ነው። እና ሎቢው ላይ ሲጻፍ ያየሁት በዚሁ አጋጣሚ ሌሎችንም ማስተያየት ለመንገር ነው። አድራሻን ወይም ኢሜይል አካውንትን ወይም ደግሞ ኮንታክት ምናረገን ኢንፎርሜሽን ስጠን እያንዳንዳችን በአዲስ አወጣው ሲዲ በአካባቢያችን ዲስትሪቢዩት እንዲያደርግ እናደርጋለን። በበልክ እንገዛህና በየአካባቢያችን ወስደን እኛው እንሸጣለን እኛው ዲስትሪቢዩተር እንሆናለን የሚል ብዙ አስተያየት እየሰጠ ነው። እና በሙያዬ በኩል ያለን ኢንፎርሜሽን ተቀብለን በየአካባቢያችን እኛው ሁሉ ያንተ ዲስትሪቢዩተር ወይም አከፋፋይ ሆነን ሲዲ ሰክሰስፉል እንዲሆን እንደምናደርግ ምንም ጥርጥር አይግባ ወንድም። ጥሩ ነው በርታለን። እና ከዚህ በመቀጠል ማይኩን ከያስኩት ይሄንን ካልኩኝ በኋላ እንዲሁ በአጋጣሚ አበበ ገላውም በመካከላችን ስለሚገኝ በክፍላችን ያደረገን ያለውን ነገር ለማሳወቅ ፈልጋለሁ። እና አበበ ገላው የወያኔ ቁንጮ ካሳፈረው በኋላ ካዋረደው በኋላ ክፍላችን ተገኝቶ ምን እናደርግ ባልነው ጊዜ ኢሳትን እርዱ ለካውን ሻምበል እንደሚያደርገው ከመጀመሪያው ጀምሮ እናንተም እርዱ ብሎ
بعزز مسارات زي ما شعبة قالوا بلن بكفلات شنوست ايو لإيسات لمردات بزو انكسك اسي جمرنا الكامبين يادرقن نو اون يالن بدرجة هاولة تشارات متو دولار درسنال وده متو سماني اسم منسو بزي زي ما شعلي بكفلات شنوست هبابروال اون بكفلات شنوست اتاد موسو وده عرام متو نو እና ዛሬ እንደውም አሳባችን የነበረው ወደ 30000 ከ2400 ወደ 30000 እንደርሳለን ዛሬ ባለንበት ቀን እነዚህ እንግዶች በተገኙበት ጊዜ 30000 አድርሰን 40 እና 50000 አዋጥተን ለኢሳትን ለመርዳት የምናደርገውን ጥረት ይደጉመናል ብለን በጣም በሰፊው ተዘጋጅተን እየጠበቅን ነው አሁን እናንተም ደግሞ ይሄንን ውይይት ጨርሳችሁ ስትሄዱ በዚሁ እንቀጥልበታለን ማለት ነው። በዚሁ አጋጣሚ ብዙ ሰዎች በተለያዩ ስሞች ባበበል ገላው ስምን ጀምረው እንጂ ዘመቻውን በተለያዩ ሰዎች በታማኝ በሙያዊ መስክር በአቤ ተኩቻው ራሱ በክፍላችን በቀደም ሲመጣ ለሱ ራሱ ብሎጉን አይታችሁ ይሆናል በሱ ስም ራሱ ፕሮሚስ ቃል ተገብቷል ብዙዎቹ ገንዘባቸውን ከፍለዋል ማለት ነው ዛሬ ደግሞ ብዙ የክፍላችን ታዳሚዎች ሻምበልን እንወደዋለን ይያልን በክፍሉ ውስጥ ራሱ ሙዚቃውን ምንም ሳንከፍልበት በነጻ እናሰማውን ይሄንን ታላቅ ሰው በሱ ስም ደግሞ ኢሳትን ለመርዳት ማዋጣት መቻል አለብን እኔም በዚያው አጋጣሚ እንግዲህ $100 ከከፈልኩት በተጨማሪ በሻምበል ስም ኢሳትን ለማርዳት ቃል ገባለሁ ማለት ነው ዛሬ ይሄንን 30000 ሳናደርሰው እነዚህ እንግዶች መጥተው አንጨርስም ማለት ነው ሻምበል እንግዲህ እግዚአብሔር ይስጥልን አንተም ብቻ ሳይሆን ሲድን ሳይሆን ብቻ ኢሳትን ለማርዳት ቆሞ የተነሳ ይሄ ቤት ነው እና በጣም በጣም እግዚአብሔር ይስጥልን እና መሰግናለን በጣም እና መሰግናለን ቅንጅት ፋሪስት በጣም ነው እናመሰግነው እንግዲህ ለኢሳት የሚደረገው ሻምበልም ለትኮራ ይገባል አንተ በየቦታው የዞርክ ቅስቀሳ እንደምታደርግ ሁሉ ዚሩን በመምጣት ደግሞ በአንተ ስም አሁን እንኳን ያየው 300 እና 100 500 ዶላር አከባቢ በአንተ ስም ለኢሳት ለመርዳት አስተዋጽኦ ያደርጋል ለትኮራ ይገባል ምን ያህል እንደምንወድ በዚህ አጋጣሚ ለታውቅ ይገባል እስቲ ለማንኛውም አመሰግናለሁ በጣም በጣም ነው ደስ የሚለው እኔ እኮ አሁን ራሱ ባትሪ ይጠፋል ያልኩት ራሱ እየጨመረ መጣ በደስታ እንዴ ጨዋታ ጀመርክ ወጣታችሁ ሊወርድ የነበረው ወጣ ሰዓቱና ሁለተኛ ልጆች ያገኝ ጊዜ ራሱ እየጋለ ቆመ በቃ ቢሆነ ተንታራዳ አይደለም የዘሮ ጽጌቤ ባብ ይታያሉ በቃብ ነው ይሁን እሺ ለማንኛውም ይሁን ለማንኛውም የሚቀጥለው እንግዲህ ያው የኪነት ባለሙያ ጓደኛ ከተሳካለት ለዳምጠው ነው ድል የምሰጠው አመሰግናለሁ በመጀመሪያ ከልብ ለመወድህ የሙያ ጓደኛና ወንድሜ ሻምበል ከልብ ለማመሰግንህ ከልብ ለመወድህና ፍቅርህ ይህ በማይጠፋ የማይነጥፍ ኢትዮጵያዊነት ሁሉ ጊዜ ስንቅ ነው ለኔ እኮራባለሁ እንደዚህም ቆራጥና ወጣቱ ጋዜጠኛ አበበ ገላው ገሌ አድርጌያለሁ ወንም ያልኩበት ይህ አድራሻው እነቱም ሌላ ሌላም ስም የሚሰጥ ቢሆን ኖሮ የሚያሰጥ ነበረ ብትኮራ ይገባል በእውነት እንኳን በአካል አላውቅህም ግን በደንብ አውቄያለሁ አሁን ካሁን በኋላ ሌላው አለቃና የቅርብ የሙያ አጋር የነበረው ሻለቃ ክብራቦቸር በዚያ አጋጣሚ መልካሙን ሁሉ እመኝልሃለሁ ድምጽህንም ስለሰማሁ በእውነት እግዚአብሔር ይመስገን እንደዚህም ሁሉን በማገናኘት ድልድይ ሆንሽን ወደ ላይም ደግሞ ለመውጣት መሰላል ሆንሽን ሙያ ምስክር ጋዜጠኛ ብቻ ሳትሆን የኢትዮጵያ የስደተኞች ወይም ደግሞ የዚህ የከረምት አርቲስት አምባሳደር ብልሽ እንጃ ነው ቃላትም አላገኝልሽም እግዚአብሔር እድሜሽን ያርዝምልኝ ላለኝ ከዚህ በተረፈ ሻምበል ሲዲውን እንድትልክልኝ እፈልጋለሁ በኖሮ ኮሚኒቲ ስም ወደ ኖሮ በፖስታ ብትልከው ከ200 እስከ 300 ብትልክ እኔ የጓደኛውን ሲዲ ቁጭ ብዬ ለመሸጥ በእውነት ከፍተኛ እንትን አለሽ ፍላጎት አለኝና በዚህ ልተባበር ዝግጁ ስለሆንኩ በዚህ በስካንዲናቪያን በኩል ያለው በርከት አርገና ክልልና ነው ሲንዱንም አስፈላጊ ሆኖ ተገኘ ሄጅ መሸጥ ይችላልውና በዚህ ተባበራለሁ አይዞ በርታ ከጎንነኝ አመሰግናለሁ
በጣም እናመሰግናለን። እስቲ ጊዜ ለመቆጠብ ያህል ያንተን አስተያየትም ባንተ ላይ ዳምጦ ባንተ ላይ ያለው አስተያየትንም አጠቃለው ምን ሊሰጥ እዮ ሙይ በጣም አመሰግናለሁ። ሶስቱንም እንግዶች እንኳን ወደ ከረንት አፌር በሰላም መጣችሁ። በመጀመሪያ ሻምበል ጠያቄ በ14 የሲዲህ ምረቃ ይደረጋል። ሰዓቱን ግን የታወቀ ነገር የለም። ሰዓቱን በትነግረን። በሁለተኛ ደግሞ ከዶክተር ጥላሁን ገሰሰ ሌላ የምታደንቀው የሙዚቃ ተጫዋች ካለ ነው። በሁለተኛ ለሻለቃ ክፍሌ አቦቸር የምጠይቀው ጥያቄ፣ ሻለቃ ክፍሌ አቦቸር አብረዋችሁ ከነበሩት የኪነት አባሎች በአሁኑ ሰዓት እየተንደረደሩ ወደ ወያኔ ጎራ ለመግባት ያሉትን የኪነት አባሎች ምን መልእክት ይነግሯቸዋል? እንግዲህ ላቤም መጠየቅ ስላለብኝ ከሻምበል ጋር ግንኙነት ባይኖርም ጋዜጠኛ አበበ መቼም 80 ሚሊዮን ህዝብን ቀና ያደረክ አድናቂዎችህ ነን። ሆኖም ግን በቡሽ ላይ ጫማ ከወረወረው ጋዜጠኛ ካንተ ጋር የሚያመሳስሉት ብዙ ሰዎች አሉ። አንተስ ምን ትለናለህ? ማይክ ፍሬ አረጋለሁ። ታንክ ዩ። ከጥያቄው ከወጣሁ ግን መዝለል ትችላለህ። እኔ ጌታ የዳምጠውን ትንሽ ነው የሰማሁትኝ። ሐሙስ የተደረገበት ቀኑ ምክንያት ምንድን ነው? ያው ብዙ ጊዜ እዚህ ከተማዎች አዲስ ሙዚቃዎች በሚወጡበት ሰዓት ላይ ሐሙስ ምናምን ነው የሚደረጉት፣ ወይ ሰኞ ወይ ሐሙስ ነው የሚደረጉት። ከዚህ በፊትም እኔ አንዴ አድርጌ ነበር፣ የዛሬ 5 ዓመት ያደረግኩትኝ ሐሙስ ቀን ነው እና ሐሙስ ቀን ወዳጅ የሆነ ሰው መጥቶ ሲዲውን መግዛት ይችላል። እንደው ታክሲ ድራይቨር የሆነ ሰው እንኳን መጥቶ በዛ ሲያልፍ አንድ ሲዲውን ገዝቶ እኔን ተባብሮ መሄድ ይችላል። ከዚህ በፊት በዚህ ወር ላይ የጋሽ ተስፋዬ ነጋሽ ማሙድ ባሉበት ስንት ዘፋኝ ባሉበት ጁን ላይ አንዴ ከዚህ ዲሲ ላይ አድርገን 74 ሰው ብቻ ነው ያገኘ ነው። ምንድን ነው ቅዳሜ ቀን ዊኬንዶች ላይ ብዙ በቃ ምርቃቶች አሉ፣ የልጆች የወጣቶች ምናምን ዝግጅቶች ማት ናቸው እና ሰው እንዳይቀር ብለን ያደረግነው ሀሳብ ነው እና ለሁለት ደቂቃ ሶስት ደቂቃም ሰው ደርሶ መሄድ ይችላል። ባንዱ አላማውን መደገፍ ነው። መልካም። የዳምጠው አስተያየት ምንድን ነው? ያው በሙያ የሙያ ባልደረባነትን አድንቆ በመናገር ግን እሱ ባለበት ስካንዲኔቪያን ካንትሪ ያለው የት ነው? ኖርዌይ መሰለኝ ያለው። ኖርዌይ ነው። በዛ ወደዛ ብትልከው እኔ ያንተን የሙያ ባልደረባዬን ሲዲ ቁጭ ብዬ ለመሸጥ ዝግጁ ነኝ ብሎ ትብብሩንና አድናቆቱን ነው የገለጸልን። ይህን ካለ በኋላ ኢዮስያስ የጠየቀው ጥያቄ አለ። ከጥላሁን ገሰሰ ባሻገር ማንን ዘፋኝ ታደንቃለህ ብሏል። ጥላሁን ገሰሰን በጣም የማደንቀው በዘመናዊ ከሱ ሌላ ማንን ታደንቃለህ ነው። እሱም ልመልስ እኮ ነው። እሺ ቀጥል። ጥላሁን ገሰሰ ሳደንቀው ምክንያት አለኝ። በዘመናዊ አጫዋወቱ፣ በመድረክ አቋቋሙ፣ በዘፋኝ ደግሞ በባህል ዘፋኙ ደግሞ ዳምጠውን አደንቃለሁ። እንደኔ ባህል ዘፋኝ ስለሆነ እሱን አደንቃለሁ ከልቤ። አመሰግናለሁ። እሺ እንግዲህ የኢዮስያስ ጥያቄ ለሌሎቹም እንግዶቻችን ነው። ሻለቃ ክፍሌ እንግዲህ የቀረበውን ጥያቄ በደንብ አዳምጠዋል ብዬ ነው የማስበው። ለባለው እድሉን እሰጣለሁ። ኦኬ፣ ሙያ እንደገና ድገሚላቸው። ኢዮስያስ ይድገመው እንጂ ኢዮስያስ ድገምላቸው ለሻለቃ ያቀረብከውን ጥያቄ። ሰላም ሻለቃ ክፍሌ አቦቸር፣ አብረዋችሁ ከነበሩት የኪነት አባሎች እየተንደያኔ ጎራ ለመግባት ያሉትን የኪነት አባሎች በአሁኑ ሰዓት ምን መልእክት ይኖራል? ማይክ ፍሪ ላደርግ። እሺ ሰምቼዋለሁ ጥያቄውን። እንደው ባጭሩ ልመልስልህ፣ የኢትዮጵያ አምላክ ልቦና ይስጣቸውናል በኢትዮጵያዊነት ይጽኑ ነው የምለው። ሌላ የምለው ነገር የለም። ምክንያቱም ብዙ ማለት ይቻላል።
ከዚህ ውጪ ቃል ቢደረግ ዋጋ የለውም። የኢትዮጵያ አምላክ በኢትዮጵያዊነት ስርዓታቸው ላይ አቁማቸውና ለኢትዮጵያና ለኢትዮጵያ ሕዝብ መብትና ነፃነት በሚጠይቅ አቋም ላይ ያስተካክላቸው ነው የምለው። ሌላ የምለው ነገር የለኝም። በዚህ መልኩ የተሰለፉ ቃሉ አመሰግናለሁ። እኔ የወረወርኩት ጫማ አይደለም። እንደምታወቀው እርግጥ ጫማ በወረወር ጉዳዩ ሁሉ ረክሶ ይቀር ነበር። ምክንያቱም የኛ ጉዳይ ጫማ ከመወርወር ያለፈ ነው። እርግጥ ጫማ በወረወር ንቀት ሊያሳይ ይችላል። የኛ ግን ብዙ መልእክት ሊተላለፍበት የሚገባ ጉዳይ ነውና እኔ በእውነት የጫማ መወርወር ድል የሚገጥመኝ አላረገውም ነበር። ምክንያቱም የኛ መልእክት ተውቶ ይቀርና አንድ ባለጌ ጫማ ወረወር የሚባለው ደረጃ ላይ ይደርሳል። በእርግጥ ጫማ መወርወሩን ንሰሩ ያለውን ንቀት እንደሚያሳይ ጥያቄ የለውም። ግን ቃላቶቹ እጅግ እጅግ ወሳኝ የሆኑ ቃላቶች ናቸው። እኔ በአቶ መለስ ላይ የወረወርኳቸው ቃላት ምክንያቱም የእኛ የነጻነት ጉዳይ ነው፣ የእሳቸው አምባገነንነት ጉዳይ ነው፣ የታሰሩ እስረኞች ጉዳይ ነው፣ የኢትዮጵያ ሕዝብ የነጻነት ጉዳይ ነው እና እነዚህ ታላላቅ የሆኑ ጉዳዮች ናቸው። ከዚህም በላይ ደግሞ ሌላ የተነሳ ጉዳይ አለ። በሰብአዊ መብት ላይ የሚፈጸም ጥሰት እና ወንጀል፣ በሰብአዊ ፍጡር ላይ የሚፈጸም ወንጀል መቆም ሁሉ እንዳለበት የሚያመላክቱ ቃላት ናቸው እና አቶ መለስን ጫማ ወርውሮ ጫማው በጥፊ ይመታቸው ይሄ ሁሉ መልእክት አይደርስም ነበር እና ጉዳቱን በሳቸው ላይ የሚያመጣውም እንደው ያው ከተራድን አልፍም ነበር። አሁን ግን የእኛ ትልቅ የሚያደርገው ነገር እነዚህ ሰዎች በተለይ የኢትዮጵያውያንን ጩኸትና ለቅሶ ለመስማት ፈቃደኛ ያልነበሩ መንግስታት ናቸው። በዛ ተሰብስበው የነበሩት በዛ አዳራሽ ተሰብስበውና ታድመው የነበሩት የአሜሪካ መንግስት እንደምታውቁት ላለፉት በርካታ አመታት ኦልሞስት 21 አመት ጩኸታችንን ሰምቶ አያውቅም። ምክንያቱም የአሜሪካ መንግስት ከወያኔ ጋር ተባብሮ እያስረገጠና ያቀቆን ያለው ራሱ በተለያየ ግዛት የሚመጡ የአሜሪካ አስተዳደሮች ናቸው። ከዛም በላይ ደግሞ እንደዚሁ የኢትዮጵያን ህዝብ ስቃይ ዘንግተው ከእነዚህ አምባገነኖች ጋር እየተባበሩ የህዝባችንን ብሶት በፍጹም ሊያዳምጡ ያልፈለጉ ሰዎች ሁሉ የግድ ያንን የእኛን ስቃይና የእኛን ጩኸት የግድ እንዲያዳምጡ የተገደዱበት ሁኔታ ነበር እና በእውነት የኢራቁ ጋዜጠኛ ጫማ ወርውሮ ያስተላለፈው መልእክት ትልቅ ቢሆንም ግን ከቃላት በላይ ትልቅ የሆነ ነገር የለም። በዓለማችን ላይ ቃላት ናቸው አብዮት የሚቀሰቅሱት፣ ቃላት ናቸው ለውጥ የሚያመጡት፣ ቃላት ናቸው ስርዓት የሚድሉት። እኛ ደግሞ እነዚህ የተወረወሩት ቃላቶች ለእኛ ትግል መሰረት የሆኑ ቃላት ናቸው። ነጻነትን የሚያህል ታላቅ ቃል የለም። ነጻነትን እንፈልጋለን የሚል አይነት ታላቅ ነጻነት በዓለም ላይ የለም። የእኛም ደግሞ ትልቁ ትግላችን ነጻነትን በኢትዮጵያ ውስጥ ማምጣት ስለሆነ አሁንም ከእነዚህ ከተወረወሩት ቃላት ያለፈ መሆን የሚገባው ነው። እንደገናም ደግሞ ከአንድ ሰው አልፎ ደግሞ የሚሊዮኖች ጩኸት መሆን የሚገባው ነው። ትልቁ ነገር እኔ ይህንን ሳረግ ይህንን መልእክት ሳስተላልፍና በዛም ወቅት ሪስክ ወስጄ ይሄን ነገር ለማለት ስደፍር ነገ ደግሞ ብዙ ሚሊዮኖች እንደሚነቃቁም በልቤም ትንሽም ብትሆን መተማመን ነበረብኝ እና ይሄ መተማመን አሁንም እያሳየን ያለው እውነታ ያለን ነው። በጣም በርካታ ኢትዮጵያውያን ተነጋግቷል። ይሄ በወቅቱ የተነሱት ጥሪዎች የብዙ ሚሊዮኖች የብዙ ሚሊዮን ህዝብ የሰማንያ ሚሊዮን ህዝብ ጥሪና ጩኸት ነው። ይህም ስለሆነ በሀገራ ቤት ያለው ህዝባችን ለትግል እጅግ የተነቃቃበት ሁኔታ ነው ያለው እና እኛ በዚህ በትንሽ ድል ሳንኩራራ ለትልቁ ድል ደግሞ ተግተን መስራት አለብን። ትልቁ ነገር ለእኔ ያ ነው እንጂ ዛሬ አቶ መለስ ላይ የተሰነዘሩት ቃላት በዛው በአዳራሽ ውስጥ እንዲቀሩ አይደለም ፈልገው። ከአዳራሽ ወጥተው በየአደባባዩ በውጭ ያለ ነው በውስጥ ያለ በሀገር ቤት ያለውም ኢትዮጵያዊ በጋራ ጩኸት እናሰማበት ጊዜ ዛሬ መሆን አለበት። ይህንን ማድረስ እንችል ብቻ ነው ስርዓቱን አሽመድምደን እንትን የምንችለው። ዛሬ አምባገነን ነው የሚል መለስ አምባገነን ነው የሚለው የአንድ ሰው ድምፅ ይሄን ያህል ለውጥ ሊያመጣ የሚችል ከሆነ ይሄን ያህል መነቃቃት ሊያመጣ የሚችል ሺዎች ስንሆን መቶ ሺዎች ስንሆን ሚሊየን ስንሆን በኢትዮጵያ ውስጥ ምን ሊፈጠር እንደሚችል አስቡት። እና እኛም ደግሞ ተግተን መስራት አለብን። አሁን ይሄ ያለው በውጭም ሆነ በሀገር ቤት ውስጥም ያለው መነቃቃት ወደዚህ አይነት ሁኔታ እንዲሄድ ወደ ሚሊዮኖች እንዲቀየር የአንድ ሰው ድምፅ የሚሊዮን እንዲሆን ነው ጥረት ማድረግ የሚገባል እንጂ ይሄ ድል አይደለም። ከዚህ በላይ ብዙ ብዙ ማድረግ የሚያስፈልገን ነገሮች አሉ። እርግጥ ቀላል ነገር እንዳልሆነ አምናለሁ። ይሁንና ግን ለማለት የምፈልገው ነገር የእኛ ታላቁ ድል ይሄንን ስርዓት ገርስ እንመጣል ነው። ይሄን ስርዓት ደግሞ ገርስ እንመጣል የምንችለው እኛ 80 ሚሊዮን ስለሆን ነው። እነሱ ደግሞ እፍኞች ስለሆኑ ነው። እፍኞች 80 ሚሊዮን ሊያሸንፉ አይችሉ። በየትኛውም ዓለም አንድ ህዝብ አንገዛም ከዚህ በኋላ አንገዛም ብሎ ከወሰነ ማንም ስርዓት ማንም አምባገነን ሊያንበረክከው አይችልም። ምንም አይነት አቅም የለውም። የእያንዳንዱ መንግስት
የህዝቡን የመቆጣጠር አቅሙ ውስን ነው። መቶ ሺህ ሊቆጣጠር ይችላል፣ አስር ሺህ ሊቆጣጠር ይችላል። ሚሊዮኖቹን ግን መቆጣጠር አይችልም። ሚሊዮኖች ካልመጡ በምንም አይነት ሁኔታ የአቶ መለስ አምባገነናዊ ስርዓት በኢትዮጵያ ውስጥ እግሩን አቁሞ ሊገዛን የሚችልበት ሁኔታ የለም። እና አሁንም ትልቁ ስራ መሰራት የሚገባው ውይይትም ሲደረግ ትናንት ስለተደረገው ብቻ ነገር ሳይሆን ለወደፊት እንዴት ነው ይህንን ነገር ይህንን መነቃቃት ወደ ድል የምናበቃው፣ ይህንን ነገር ወዴት አገር ቤት ገብቶ ህዝቡን አነቃንቆ በምን አይነት ሁኔታ ነው ያ ህዝብ ለነጻነት ተነቃንቆ በጋራ ይህንን ስርዓት የሚንደው የሚለው አይነት ውይይት እጅግ ወሳኝ ነው። ምክንያቱም ብዙ ጊዜ አሁን የምሰማው አንድ የውይይት ችግር ምንድን ነው? ብዙ ጊዜ ስላለፉት ነው የውይይት ትኩረት፣ ስለ ነገ አይደለም፣ ወይንም ደግሞ እቅድ ስለማውጣት አይደለም፣ ወይንም ደግሞ በቅር ላይ ተመስርቶ ደግሞ አንድን አይነት እርምጃና አክሽን ለመውሰድ የሚደረግ ውይይት አይደለም እየተደረገ ያለው በአብዛኛው። ከዚህ በኋላ መደረግ የሚገባው ትግል ኢትዮጵያን ከነገ ምን አይነት ሀገር ነው ማድረግ የሚገባት፣ ከዚህ ስርዓት እንዴት ነው ልናላቅቃት የሚገባው፣ ህዝቡንስ በሚሊዮኖች ልናስወጣ የምንችለው መቼ ነው? ራሱ ህዝቡ ገንፍሎ እስኪወጣ መጠበቅ የለብንም። ብዙ አክቲቪስቶች ትልቅ ስራ መስራት አለባቸው። ህዝቡን መቀስቀስ አለባቸው፣ ማነቃቃት አለባቸው፣ ለትግል ማዘጋጀት አለባቸው። አዘጋጅተውም ደግሞ ጊዜና ወቅት ቆርጠው ደግሞ በዛ ወቅት ቀስቅሰው ማስወጣት ይገባቸዋል። በዓለም ላይ የሚደረገው አብዮት ሁሉ እንደዚህ ነው የሚሰራው። ጥቂቶች ይቀሰቅሳሉ፣ ብዙዎች ይወጣሉ። እና የእኛም በቃኝ ያለበት ጊዜው አሁን ስለደረሰ የእኛም ዋና ስራ ላይ ዋናው ትኩረት መሆን የሚገባው ከዚህ ተነስተን ዛሬ ከተደረገው የአቶ መለስን ቅስም ከሰበረው ድርጊት ተነስተን ብዙዎች ተነጋግተው ከዚህ በዓለም ዙሪያ የተበተነው ኢትዮጵያዊ ተሰባስበው በጋራ ይሄ መከፋፈሉ ትቶ እኔ ልብለጥ ከላይ ይምራ ከላይ ከተል የሚለውን ተራ የሆነ ነው ውይይትና ተራ የሆነ ጸብ ትቶ መልካም ወደ ሆነና ሀገራችንን ወደ ነጻነት ሊመራት የሚችለውን አቅጣጫ ይዞ በጋራ በአንድ ድምፅ በመከባበርና በመተሳሰብ ተንቀሳቅሶ ሁሉንም ማንቀሳቅሶ ይህንን ነጻነት ማግኘት የምንችልበትን ጊዜ ማቃረብ አለብን የሚል ነው ትልቁ እምነት ያለኝ። እና በአጠቃላይ ለማለት የፈለግኩትና በአጭሩ መልስ ለመስጠት የፈለግኩት የእኛ አላማ የእኛ ከውስጥ ጫማ ከመወርወር ያለፈ ነው። በጣም በጣም ብዙ ብዙ ጉዳዮች ያካተተ ነው። በኢትዮጵያውያን ላይ እየተፈጸመ ያለው በደልና ይሄ እየተፈጸመ ያለው በደል በዓለም አደባባይ መሰማቱና ይህንንም ግለሰብ በተለይ አቶ መለስ ዜናዊ እንደዚህ አይነት መሸማቀቅና ሀፍረት ውስጥ መጨመሩ ያው በእሳቸው ላይ ብቻ ሳይሆን ይሄ የአንድ ግለሰብ ስራ ስለሆነ በእሳቸው ተከታዮችም ላይ ያስከተለው ብስጭትና አንገት መድፋት በእውነት ለእኛ ትልቅ ድል ነው። ግን ከዚህ ተነስተን ደግሞ የበለጠ ብዙ ድሎችን ማስቆጠር አለብን ብዬ አምናለሁ። አመሰግናለሁ። በጣም እናመሰግናለን አቤ፣ በጣም ነው የምናመሰግነው። እንግዲህ ወደ ኢሳት ጉዳይ እንዞራለን። ያው ዋናው እንግዳችን ሻምበል ትናንት በነበረበት የማህበራዊ ኑሮ አጋጣሚ መንገድ ላይም ነበረ። ስለዚህ ስልኩ ባትሪው ደክሟል፣ እንደገና መልሰን ልናገኘው አልቻልንም። ዋናው ሻምበልንም እዚህ ያቀረብንበት ከኢሳት ጋር በተያያዘ መልኩ ነው። አሁን ጥያቄ ሻለቃ ክፍሌ እንግዲህ በደንብ ያዳምጡኝ፣ እስከማውቀዎት ድረስ የግጥምና የዜማ ደራሲም አልነበሩ ብቻ አይደሉም፣ የፕሮፓጋንዳና የማስታወቂያም ስራ ይሰሩ እንደነበር በሚገባ እንተዋወቃለን። ከዚህ አንጻር በአሁኑ ወቅት ለምናደርገው ትግል ፕሮፓጋንዳ ምን ያህል አስፈላጊ እንደሆነ እንደሚያምኑ፣ አስፈላጊነቱን 100% እንደሚተማመኑበት እርግጠኛ ነኝ። ስለዚህ አሁን ያለን ሁኔታ ያለን አቅም በኢሳት ላይ ብቻ ነው። ኢሳትን ሲመለከቱት የሚያደርገውን አካሄድ፣ ህዝብም የሚያደርገውን ድጋፍ ሲመለከቱት ኢሳትን የበለጠ ለማጠናከር ምን መደረግ አለበት ይላሉ? የፕሮፓጋንዳና የቅስቀሳን ስራ ጠቃሚነቱን እንዴት ሊያስረዱን ይችላሉ? አመሰግናለሁ ሻለቃ። አሁን ይቀጥሉ። እሺ እሺ፣ አድምጫዋለሁ ጥያቄውን። የፕሮፓጋንዳ ስራ የቅስቀሳና የፕሮፓጋንዳ ስራ ህልናዊ ዝግጅትን የሚያጠናክር ነው፣ የሚያዘጋጅ ነው። በአሁኑ ሰዓት ያለው በኢትዮጵያ ውስጥ ያለው እውነታ ግን ከፕሮፓጋንዳ ቅስቀሳ ክብል በላይ ነው። አሁን አልፎታል። እሱ ህብረተሰቡ ወደ ተጨባጭ ለውጥ ሁሉን ነገር ህልናዊ ጉዳዩ ያለቀለት ነው። አሁን ተግባራዊ ይዘት ነው የሚፈልገው።
ከፕሮፓጋንዳ ቅስቀሳ ይዘት በላይ ነው። አሁን አልፎታል፣ ያን ሌቭል አልፎታል፣ በቅቶታል፣ ደረጃውን አልፎታል። ያ አሁን የተግባር ነው። በአይን የሚታየውን በአካል የሚዳሰሰውን ድርጊት መቃወምና ማስወገድ ነው አሁን ያለው። ይህን ለማስወገድ የኢንፎርሜሽን ልውውጥ ያስፈልጋል። ህብረተሰቡ አንዱን ከአንዱ የማገናኘትና ቅንጅት ሊፈጥር የሚችል እውነታውን የምንነግረው በት ሁኔታዎች መፈጠር አለባቸው። እንደሚታወቀው በኢትዮጵያ ውስጥ አሁን ምንም አይነት የኢንፎርሜሽን የሚለዋወጥበት ነጻ ጋዜጣም ሆነ ነጻ ሬዲዮ ማስ ሚዲያ የለም። በአሁኑ ሰዓት ብቸኛው የኢትዮጵያ ህዝብ እውነታ የድርጊት አይንና ጆሮ የሆነው እሳት ነው። እውነቱን እየነገረው የሚደረግበትን እንኳን መልሶ ለማየትና ለመስማት አንዱ በአንዱ ላይ እየተደረገ ያለውን ነገር ማወቅና መስማት ያልቻለበት ሰዓት ነው ኢትዮጵያ ውስጥ አሁን። አሁን ኢትዮጵያ ውስጥ ራሱ የሚካሄደው የስለላ ስራ ነው እንጂ በመንግስት ስራ የማስ ሚዲያ ከመንግስት ማስ ሚዲያ ጋር ህዝቡ ግንኙነት የለውም። አሁን ህዝቡ ምክንያቱም ያንን የማስ ሚዲያ ስለማይከታተለው ህዝቡን በስለላ አስተሳስሮ የጠለፋ ስራ ነው እየሰራ ያለው። አሁን ብቸኛው እሳት ነው ካለ እሳትን በድምፅ ብቻ ሳይሆን በአካል ላይ በሚያስችል ስራ ላይ የለውጥ ስራ ላይ ህብረተሰቡ በኢትዮጵያዊነቱ ከኢትዮጵያዊ ከዜግነቱ አኳያ ማሰብ ነው እሳትን ማሰብ ያለብን ማለት ነው። አሁን ይህን ስናደርግ ነው እውነተኛውን ስራ ሰራን። በኢትዮጵያ ውስጥ ለውጥ ለማምጣት የህዝቦችን አንድነትና ትግል ለማስተባበር የሚያስችል ይሄ ነው። የፕሮፓጋንዳ ቅስቀሳውን አውቀዋለሁ። ከዛም በላይ አልሰራል። አሁን የተግባር ስራ ነው። ያንን የተግባር ስራ ለማቀናጀት የኢንፎርሜሽን ልውውጥ ስለሚያስፈልግ እሳት ደግሞ ብቸኛ አይንና ጆሮ ስለሆነ እሳትን መርዳት ብቻ ነው። ከፕሮፓጋንዳ ውጭ ሆኗል አሁን እና ስለዚህ መርዳት ይሄ ነው ትልቁ ነጥብ። ከጎኑ መሰለፍ ነው እና በዚህ ላይ ምን ከዚህ በፊት ስብሰባውን አቴንድ አድርግ ያለው የእሳትን በአካል ለማየት በሚያስችለው መንገድ በዛ ደረጃ ለማድረግ ፖሲቢሊቲ አለ። ቴክኖሎጂ አለ። ችግሩ የገንዘብ አቅም ጉዳይ ነው። ይህን የገንዘብ አቅም እያንዳንዱ ኢትዮጵያዊ የቋሚ 20 ብር ነው የጠየቀው። ትልቅ አይደለም። ይችን 20 ብር ይችን በወር 20 የምትከፈለውን 20 ብር ኢትዮጵያ ውስጥ ከሚደረገው ግፍና ስቃይ ኢትዮጵያ ውስጥ በኢትዮጵያዊነታቸው የሚከፍሉትን የአካልና የህይወት መስዋዕትነት ስናየው ምንም ማለት አይደለም። ስለዚህ በዚህ አጋጣሚ በዚህ መስመር ላይ ያለው ኢትዮጵያዊ ሁሉ ሊያደርግ የሚችለው ይሄንን ነው። በኢትዮጵያ ውስጥ ለውጥ የሚያስፈልግ ከሆነ ኢትዮጵያን ማዳን የሚያስፈልግ ከሆነ የኢትዮጵያን ህዝብ ካለበት ስቃይና ሰቆቃ ለማውጣት ወገኖቻችንን ማውጣ የሚፈለግ ከሆነ ጥያቄው አንድና አንድ ብቻ ነው። ለጊዜው በትንሹ በወር 20 ብር በቋሚነት መስጠት ነው። ይሄ ነው የኛ ትልቁ መስዋዕትነት። ይሄ ነው አንዱ። ሌላው እያንዳንዳችን 30 ቋንቋና 30 እምነት ሲኖረን ግን ስለ አንድ ኢትዮጵያን የሚናገር ምላስ እንዲኖረን ያስፈልጋል። ኢትዮጵያን ከዚህ ሰቆቃ ሊያወጣ የሚችለን ህብረትና ክንድ እንዲኖረን ያስፈልጋል። ይሄ ነው በአሁኑ ሰዓት ያለው ጥያቄና መልስ። አመሰግናለሁ። ሻለቃ ክፍሌ አቦቸር እጅግ በጣም ከልብ አመሰግናለሁ። አቤ እንግዲህ ቀደም ሲልም ቅንጅት ፋር ኢስት የሚባል የሮማችን ታዳሚ ስለ በሮማችን ስለሚደረገው አስተዋጽኦ በአንተ ስም በዘመቻ አበበ ገላው ስም ታስታውሳለህ፣ ዜሮም መጥተ በመጀመሪያ ወይ ምን እናደርግልህ
ساعات نغزالله بيت نغزالله من نادركله سيبال نو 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 ايسات نردولي مين يالكن بذا مسرات يعني يتيكون طياقي تكبراوي مرس لمسك باهون وقت وده 21000 درجه درسنال يا 1000 دولار بانت اسم ايسات لمردات يقرط 23100 درسنال ስለዚህ ከዚህ አንጻር እንዴት ተመለከተዋል ከዚህስ በላይ ምን መደረግ አለበት ብለህ እጅግ አመሰግናለሁ በእውነት እየተደረገ ያለው ጥረት እጅግ አበረታች ነው በጣም ድንቅ ነው እና ይሄ በለገሰ ተናግሮ መቀጠል እንዳለበት አምናለሁ ትልቁ ነገር ምንድነው እኔም አምነው ከራሴ እምነት ልጀምር እኔ ኢሳት ውስጥ ስሰራ ምንም ደግሞ ሌሎች ስራ ባልደረቦች ይሰሩ ከዚህ የተሻለ ስራ አጥተን አይደለም ሁሉ ለምናገር ነኝ በራሴ በኩል እነሱ ምን ይሰሩት ሰዎች የተሻለ ስራ ኢነሰንስ ከገበያ ቋያ ማለት ነው ብዙ ጊዜ ያው ሰው ስራ የሥራ ዋጋን ሲያስበው ገቢ ነው ብዙ ጊዜ የሚያስበው እኛ ግን እዚህ ኢሳት ውስጥ የምንሰራ ሰዎች የራሳችንን ሳክሪፋይስ ያደረግን ነው የራሳችንን መስዋዕት አድርገን እንሰራው ይሄ ደግሞ የሆነው በከፊልም ኢሳት ያለው አቅም የገንዘብ አቅም አነስተኛ ስለሆነ ማለት ነው የሚሰራው ስራ ጭግጭግ ትልቅ ነው የሚያኮራ ነው ግዳነት አለ ማውጣት የሚደረገውን ትግል እንግዲህ አሁን ሁላችንም እንደምንስማማበት ኢሳትን ያህል አቅም የፈጠረንም የለም ኢሳት የኛ የመዋጃ መሳሪያ ነው ዝም ብሎ ዜና ማቀበያ ብቻ አይደለም የኛ ምክንያቱም እኛ እውነትን እየታጠቅ ነው እውነትን ታጥቆ ደግሞ የሐሰትን ፍርሃት ለማፈስ ከባድ አይደለም ሁሉ ጊዜ የሐሰት ፍርሃቶች የሚፈርሱት በእውነት ነው እውነት ግነገር የሐሰት ፍርሃቶች ይናጋሉ ይንቀጠቀጣሉ ይናጋሉ እና እኛ የታጠቅነው እውነት አሁንም እጅግ ከፍተኛ ጉዳት እያደረሰ ነው በያጣቀው ከአቶ መለስ ጀምሮ በግል ከደረሰባቸው ጉዳት በተጨማሪ በስራታቸው ላይ አሁን ከፍተኛውን ሽብር የፈጠረባቸው ኢሳት ነው ስለዚህ ነው አሁን በኢሳት ዙሪያ የተሰባሰብንም ጋዜጠኞች ምንም ሳንሰራ ምንም ሳናረግ ከእኔን ጨምሮ ሌሎቹንም ሽብርተኞች የሚል ስያሜ ሁሉ የሰጡት በሌላ ምክንያት አይደለም የተሸበሩት እነሱ ናቸው ለምን በየቀኑ የሚነገረው እውነት በትክክልም የስርዓቱን መሰረት እያናጋው እና ስርዓቱንም ጊዜውን ጠብቆ እንዲናድ እያደረገው ነው ይሄ ሊሆን የቻለው ኢሳት ስላለን ኢሳት አሁንም ለኢትዮጵያ ህዝብ ትልቅ ልሳን ነው ትልቅ ብርታት ነው ትልቅ መሳሪያ ነው ይሄንን ማጎልበትና ማጠንከር ደግሞ የያንዳንዱ ኢትዮጵያዊ በጎ ፈቃድ አይደለም እኔ እንደመስለኝ ኢትዮጵያዊ ነኝ ብሎ ለማመን ሰው የያንዳንዱ ኢትዮጵያዊ በጎ ፈቃድ ሳይሆን ግዴታ ነው ምክንያቱም ሁሉም አገር መውደድ በቃላት ብቻ የሚገለጽ መሆኑን መረዳት የሚገባ ይመስለኛል እርግጥ ብዙ ኢትዮጵያውያን አሉ በዓለም ዙሪያ ብዙዎች በሀገር ላይ ያላቸውን ፍቅር የሚገልጹት በቃላት ብቻ ነው ተግባር የጎደለው የሀገር ፍቅር ደግሞ የትም አያደርሰልን የሀገር ፍቅር በተለይ ደግሞ ኢትዮጵያን ለሚያደርጉት ነፃነትን ለማግኘት ለሚያደርጉት ትግል የሚያስፈልገውን መስዋዕትነት ሁሉ የሚከፍል ነው እውነተኛው ኢትዮጵያ እንጂ በቃላት ብቻ ድጋፍ የሚሰጠው በተለይ ጦርነት ባለበት አካባቢ በድጋፍ ብቻ እና በጭብጨባ ብቻ ድጋፍ የሚሰጥ አስተዋጽኦ አናሳ ነው ስለዚህ ኢሳት በዚህ ደረጃ ኢትዮጵያን ህዝብ የሚደበቱት ለኢትዮጵያ ህዝብ የሚደረገውን ትግል ኢትዮጵያንም ነፃ ለማውጣት የሚደረገው ትግል እጅግ ወሳኝ ሚና እንደሚጫወት ከታመነበት እያንዳንዱ ኢትዮጵያዊ ኢንቨስት ማድረግ አለበት ኢንቨስት ሲያደርግ ደግሞ መቼም አንድ ሰው ኢንቨስት ሲያደርግ ሪተርን ይጠብቃል ወይንም ደግሞ ወለድ ወይንም ደግሞ ትርፍ ይጠብቃል ማንም ኢንቨስት የሚያደርግ ሰው ገንዘቡን ኢንቨስት የሚያደርግ ሰው ምንድን ነው ትርፌ ብሎ ትርፉን እንዳሰላበት ሁኔታ አለ ይሄ የተለመደ ነው በቢዝነሱ አለ እኛ ግን ቢዝነስ አይደለንም ኢሳት በኪሳራም እየሰራ ቢሆን እኛም ኢቭን ለኢሳት እንሰራ ሰዎች በኪሳራም እየሰራን እንኳን ቢሆን ነገ የምናገኘውን ስለምናስብ ነው መስዋዕትነት የምንከፍለው እኛ የሚከፈለን ትልቁ ክፍያ ለእኛ ብቻ ሳይሆን ለኢትዮጵያ ህዝብ በሙሉ ኢንቨስት ለሚያደርገውም የሚያገኘው ትልቁ ሪተርን ነፃነት ነው እና ትንሽ ገንዘብ ኢንቨስት አድርጎ ነፃነትን የሚያገኝ ከሆነ ወይንም ደግሞ ነፃነትን ለማግኘት የሚያስችለው የትግል ሂደት ካለ አንድ ሰው ለነፃነት መክፈል የሚገባው መስዋዕትነት ሁሉ መክፈል አለበት ብዙ ሀገሮች ዛሬ ተደላደን ጥገኝነት የሰጡን ሀገሮች የህይወት መስዋዕትነት እየከፈሉ ነው ሀገራቸውን የገነቡት የገንዘብ አይደለም የህይወት መስዋዕትነት ጭምር ነው እኛም ደግሞ ሀገራችን የተቋቋመችው
ጥንት አያት አባቶቻችን በከፈሉት መስዋዕትነት በደም እና በአጥንት የተገነባች ሀገር ነች። ዛሬ ወያኔ እየተጫወተባት እና እያራከሳት ያለች ሀገር በጣም ትልቅ ታሪክ ያላት ከአፍሪካ ገናና የምትባለው ሀገር ነች። ዛሬ እንደዚህ ተዋርዳ ያለች እና የዚችን ሀገር ነጻነት ለማግኘት ይችን ሀገር ካፈረችበት ቀን አድርጎ በሚቻል አቅም እንደገና ተመልሳ የሁላችንም ሀገር በስደትም የኖርን ሀገሬ ናፈቀኝ ሳይሆን ሀገራችን ኖረን የሀገራችን ሰው ሆነን በሀገራችን ተከብረን ዜጋ ሆነን የምንኖርበት ጊዜ ሩቅ እንዳይሆን የምንችለው ያለንን ሁሉ ኢንቨስት ማድረስ የምንችለው የህይወት መስዋዕትነትም ካስከፈለ የህይወት መስዋዕትነት መክፈል ሁሉ ሬዲ መሆን አለበት። ዝም ብሎ ነጻነት አይመጣም። ማንም ሰው ቁጭ ብሎ ነጻነትን የሚጠብቅ ከሆነ የዋህ ነው። አፓርታይድ ቁጭ ብሎ በሚጠብቁ ሰዎች አልተናደም። ኮሎኒያሊዝም ቁጭ ብሎ የሚጠብቁ ሰዎች አልተናደም። የባሪያው ፈንግል ስርዓት ቁጭ ብሎ የሚጠብቁ ባሮች አልተናደም። በሚያምጡና ለነጻነት በተዋጉ ለነጻነት መስዋዕትነት በከፈሉ ሰዎች ነው ሁሉ ጊዜ ነጻነት የሚገኘው። ነጻነት ከየትም ከሰማይም የሚወርድ አቋ አይደለም። እና ይሄንን ሀቅ በመገንዘብ እኔ እንደው በየጊዜው ባካችሁ እርዱ የሚለውን ነገር ብዙ ጊዜ አላደርገውም። ምክንያቱም ባካችሁ የሚለውና ወደ ልመና የሚሄደው ነገር አስደስተኝም። ለምን እያንዳንዱ ኢትዮጵያዊ ነኝ የሚል ሁሉ ግዴታው መሆኑን አውቆ ሊደግፍ የሚገባው ነገር ነው። እኛ እስክንጠራው መጠበቅ የለበትም። የሚቻለውን ሁሉ ማድረግ አለበት። የገንዘብ መስዋዕትነት ደግሞ ትንሹ መስዋዕትነት ነው። ካለን በርከት ካለን ከሌለን የለንም ነው። ኦፍኮርስ ካለን ጥቂት ኮንትራን መስጠት በእውነትም ለራሳችንም ህሊና ትልቅ የሆነ ሳትስፋክሽን የሚሰጥ ነገር ነው። ትልቅ የሆነ እርካታ፣ የህሊናም እርካታ የሚሰጥ ነገር ነው። ምክንያቱም ቅድም እንዳልኩት እኛ ኢንቨስት የምናደርገው ነጻነትን እንደ ትርፍ ለማግኘት ነው። ነጻነትን እንደ ትርፍ ለማግኘት ደግሞ አይደለም 20 ዶላር እና 30 ዶላር ያለን ሁሉ መስጠት እንደሚገባ እናምናለሁ። እና እኔ በኩሌ አሁን ከማደርገው እንቅስቃሴና አስተዋጽኦ በተጨማሪ የገንዘብ አስተዋጽኦ ጭምር አደርጋለሁ በየጊዜው። አሁንም ደግሞ ይሄ ለጀመራችሁት ስርዓት ገንዘብ ማሰባሰቢያ የበለጠ ሌሎችም እንዲነቃቁ ከማሰብ አንጻር 300 ዶላር እለግሳለሁ ከራስጌ። በጣም በጣም እናመሰግናለን። በአንተው ስም ለምናደርገው ዘመቻ አንተው 300 ዶላር ከሰጠህን እንግዲህ ይሄ ልብ ያለ ልብ ያለው ልብ ያለ ልብ ያድርገውና በሉ እንግዲህ ቀጥሉ። አቤ 300 ዶላር ሰጡ። በመላው ዓለም የሚገኙ በስደት ላይ የሚገኙ የኢትዮጵያ ጋዜጠኞች አሉ፣ ተበታትነው በችግርም ላይ ያሉ አሉ፣ የተሰባሰቡም ትንሽ ስራ የሚሰሩም አሉ። በሙያቸው ግን አልተሰባሰቡም። የሙያ ማህበራችን ማህበር ፈራይኑ ማን ነው ሶሳይቲው የተጠናከረም አይደለም፣ ድምፁም አይሰማም እንደ ሌሎች ሀገሮች። እንደው በዚህ በኩልስ እንደው አንድ ጀግንነት ብትሰራና ብታሰባስብና የድርሻቸውን እንዲወጡ ለማድረግ ጥረት ቢደረግ ምን ይመስላል? አቤ እንደው በሙያው ስም በገባው ቃል ኪዳን እንጠይቃለሁና አመሰግናለሁ። በቃ ክፍሌ መቼም ለ21 አመታት አሳልፈናል ይሄን ከወያኔ ጋር የምናደርገውን ትግል። በቅርቡ ግን አንድ አዲስ ነገር ተከስቷል። አጠገባችንም ስላለ አይደለም ጋዜጠኛ አበበ ገናው። ስለ ጋዜጠኞች ደግሞ ከጥንት ጀምሮ እርስዎ ብዙ የሚያውቁት አሉ ነገሮች አሉ። በደርግም ጊዜ ቢሆን በኃይለ ሥላሴም ጊዜ የነበሩትን ጋዜጠኞች ማለት ነው። በአሁኑ ወቅት ግን አበበ ገናው ያደረገውን ድርጊት በጋዜጠኝነት ሙያ እንዴት ይመለከቱታል? ምን ስሜት አደረበት? ሻለቃ ክፍሌ አመሰግናለሁ። ይቀጥሉ። እሺ ይቀጥሉ። ይቀጥል። አዎ ጥያቄውን ሰምቼዋለሁ። መቼም አበበ እዛ ወቅት በዚህ ሰዓት ውስጥ ከጋዜጠኝነቱ ሙያ አባያ ማለት ነው። በተለይ ያው አበበ ከዚህ በፊት አላውቀውም። እዚሁ ከመጣ በኋላ በቅርብ ጊዜ ነው ያወቅኩት። በቅርብ ጊዜ እውቅታዬ ግን የብዙ አመታት የታሪክ ክንውኑን በብዙ አጋጣሚዎች አይቻለሁ። በተለይም ደግሞ በዚህ ሰሞኑን በተፈጸሙ ድርጊቶች በተደረጉለት ቃለ መጠይቆች አበበ ማን እና ምን እንደነበረ በደንብ የተገነዘብኩና ያወቅኩት የዘመኑ ጀግና ጋዜጠኛ ነው። እውነቴን ነው። ይህ ሁሉ የሙያ ጉዳይ ብቻ አይደለም።
يمويا قداي بيكا يدلم يهيدينا سنات تياكي تمرنو ويا مالت ليلا نقرنو سنات مالت ليلا نقرنو ويون كسنات قادم باوهادنو كلكو فتنا كلكو فتنا السنو ويانا سناتن كهيدينا قادم باوهادو لحزبنا لاغر مال يفتناو السنينو يعني فتنا يتوتها لجي نو لبالواني انا تلك سونو انا تلك مواتي نانو ازياء بايانو يمايو انا ولكن انو انترغيو نمسة ونجدو نم سميتالو انا بالذات السبالي يعلن اوقع موسط من يعهد فتنا اندهونا من يعهد اشتقاري اندهونا من يعهد وصاني اندهم يتأيك راسعتنا الزاب وطالعي أسكمتنا راسعتنا بالنفسر مسؤول الناقين ينكلال يا مدرد الجد بدعم يتتبرى يا مدرد بدعم تلك مدردنا برزا مدردنا يعني تلك مدرد تشتتها صبرو يعني لما الناقر موسن كوثاني الزا وثاني لعين مدرد كزا درقيت وعلى لفتصبو يميشلوتن اللي ناوي فراتو تباقلو موصل مكان مواوي قديتها بيتها ايدلم تلقاوي قديتها مسلم يتأيقنو تنزي يا ببان اقادة تنينتما تلقاوي قديتها انا اشنا في النتنا يتوقعوي انا زي قنتاوي كبير اطبايا انا سناك اطبايا سلمايو تلقى اطبروت يالين بزي زمن وستقالو اقادة تنينتما بطان لا تبروت يمي قباينا إننا كبروا من ميقبان لإننا جنكم من ميقبان لو فالذي بقادة تنين نتمها يو توبتاوس بنتا قادة تاوش تاريك وست داري اندو اندو وطادر كمي سراو سرا بلاي تلك اسكتا صلوبت اسكتا صلوبت اسكتا جدروبت كزي الدرس ليتوبتا كبرنا ليتوبتا خذب ديرنا በዘገሩ በጋዜጠኞች በነጻ ጋዜጠኞች ሙያ የተፈሉትን ጀግኖች ጋዜጠኞች ልናስባቸውና ልናከብራቸው የሚገባን ዘበን ላይ ነው ያለ ነው እና ቀላል ስራ አይደለም አበደውን ሙያ ግዴታው ብቻ አይደለም ከኢትዮጵያዊነቱ ከጽናቱ ከህሊናዊ ጽናቱ አኳያ በጣም በጣም ላከብረውና እስካሁንም ኢትዮጵያ ውስጥ ብዙ ጋዜጠኞች እኔ እንግዲህ የሁለት የሶስት መንግስት እድሜ እንትን እንተሳቀስ ያለው በአይደ ስላሴ ጊዜ የነበሩትንም ጋዜጠኞች አቃለው በእርግጥም ልዩነቱ በጣም ሰፊ ነው ይህንም ነፃነትም ተገኝቶ ነፃ ናችሁ ተብለንም ነፃ ያልሆን ሰዎች ነበርም እስከ ታፈነበት ጊዜ ጀምሮ ነፃ ነው ተብሎም ራሳቸውን ነፃ ያላደረጉ ጋዜጠኞች ነበሩ እና ይሄ ማለት እንግዲህ የነፃ የመሆን ጥያቄ ብቻ አይደለም ማለት ነው። ህሊናዊ ግድብትነት አለው ማለት ነው። ከህሊና ጋር ትግል ህሊና የራስን ህሊና ከእውነት አኳያ አዋህዶ ራስን ማሸነፍ መቻል ራሱ ራሱን የቻለ ፈተና ነው እና ይህን ሁሉ ያለፈ አልፎ ለሰማንያ ህዝብ የኢትዮጵያ ሰማንያ ህዝብ ቋንቋ ሆኖ ራሱን በመስዋዕትነት ያቀረበ ነው። ህጉ ስላወጣው አይደለም ህጉ ስላወጣው ነፃ መሆኑን አይደለም ማየት ያለብን። ያን እሱ ያንን ነገር አድርጌ የሚያስገድለኝም ነገር ካለ መሞት አለብኝ ብሎ እዛ መድረክ ላይ የወሰነው ማለት ነው። ከዚህ አኳያ ይህንን በምን መልኩ ልንገመግመው ወይም ምን ደረጃ ልንሰጠው እንደምንችል እያንዳንዳችን መገመት እንችላለን ማለት ነው እና አብረን ከዚህ አቋያ ነው ሄሬ ማየው። ኦኬ ታንኪዩ አመሰግናለሁ። በዚህ አጋጣሚ ግን እኔ ሰማ እንደሆነ ኦኬ ከተሰማሁኝ አብን ሰላም አመሰግናለሁ። ምክንያቱም እኔ አሁን ባበበ ጉዳይ ላይ ትዝ የሚለኝ ነገርና የሚያስደነግጠኝ ነገር ምንድነው? ሌላው ጋዜጠኛ ከዚህ በፊት የነበረው ጋዜጠኛ ሁሉ እቺን እውነት መናገር ስላቃተው ነው እቺ ሀገር እዚህ ደረጃ ላይ ደረሰችው። እቺን ወነት በጥሶ መናገር ባፉ ስላቃተው ነው እቺ ሀገር የወደቀችው የሞተችው። ይሄ ነው ፊሊንግ የኔ
የኔ መጥፎ ፊሊንግ ይሄ ነው እና ወይኔ ጋዜጠኞች እንደዚህ ወጥተው በጥሰው ቢናገሩ ኖሮ እስከዛሬ የነበሩ ዲክታተሮች በሙሉ ጠፍተው ዛሬ ኢትዮጵያ ጥሩ ዜጎች ልታፈራት ይችል ነበር በጥሩ ዜጎች እንትን ይሄ ነው የሚሰማኝ የኔ ስሜት እና መቼም አበበ ቃላቶች አጥሩኛል ምስጋናዬ በጣም ከፍ ያለ ነው እግዚአብሔር የልጆች አባት ያድርገን ምለው አመሰግናለሁ በጣም እናመሰግናለን ሻለቃ ክፍሌ አቦቸር እጅግ በጣም ከልብ እናመሰግናለን ወንድማችን በሰጡት አስተያየት እንግዲህ አበበ ቀደም ሲል ሞረሽ ኢትዮጵያም ያቀረበው ጥያቄ አለ ሻለቃ ክፍሌም ጥያቄ አይደለም ባንተ ላይ ያላችሁን አስተያየት ገልጸዋል ከዚህ ባሻገር ደግሞ አቤ ቶክቻው ወደዚህ ሩም መጥቶ እኔ ባቤ ቦታ ብሆን መለስ እግር ስር ወድቄ በቃውት ስልጣኑ ይልቀቁ ነበር የምለው ብሎ እንዴት ነው በተሽቆጠቆጠ በመሆነ ነገር አስተያየቱን ሰጥቶናል ይሄንንም ጨመረ ከባንተ ላይ ደግሞ የወያኔ ጫጫፋሪዎች ብዙ የስም ማጥፋት ዘመቻ እያደረጉ ነው እኔ በቅርቡ የሰማሁትን እኔ ከሰማሁት ባሻገር ዱዲ የሚባል አንድ ጎረምሳ ልጅ አለኝ እሱም ሰምቶት እስቲ ይህ እንደው አስታውሹ ንገሪ ውስጥ ብሎኛል ከነበርክበት ለደህንነት ሲባል ከነበርክበት አፓርታማ ለቀ ወደ ሆነ ቪላ እንድትዛወር እና በሁለት አየር ወለድ ጠባቂዎች እንደምትጠበቅም ወያኔዎች ወሬ እያሰሩ ነው ከዚህም ባሻገር እነ ሚሚ ሰባትና እነ ቢኒያም ከበደ ብዙም እያወሩ ነው ይሄን ተዋጠቃለህ እስቲ የመጨረሻ አስተያየት እንስጠን አመሰግናለሁ በጣም አመሰግናለሁ ጥያቄውንም ስላነሳሹ በጣም በእውነት ሳልመሰግናል አልፈም በመጀመሪያ ደረጃ መቼም ወያኔዎች አሁን ኢትዮጵያን ህዝብ ጨቁነው እናረግጥላሉ ሰዎች የሚፈልጉት አንድ ነገር አለ ሰዎች ፈርተዋቸው እንዲኖሩ ማለት ነው እኔ የምኖረው በነጻነት ምድር እና በነጻነት ሀገር ነው አሁን አዲስ አድማስ የተባለው ጋዜጣ በጣም አሳፋሪ የሆነ ስራ ነው የሰራው እርግጥ በጋዜጣው ላይ አሁን ጽፈበታለሁ እኔም ሌሎችም እናንተም ኢትዮጵያን ተቃውማችሁን እንድታሰሙ በኢንተርኔትም በፌስቡክም ላይ ለኤዲተሮቹም ተቃውማችሁን እንድታሰሙ ጥሪ አደርጋለሁ ትልቁ ነገር እዚህ ጋዜጣ ላይ የተጠቀሰው እውነት ምንድን ነው ሀሰት ምንድን ነው ጠቅላላ ሀሰት ነው በመጀመሪያ ደረጃ ከተማርኩበት ነገር ጀምሮ አበበ ገላው መሰረታዊ የሆነች ነገር እንኳን ኢንተርኔት ሰርች ቢያደርጉ ሊያገኙት የሚችሉት ነገር ማለት ነው እኔ በአዲስ አበባ ዩኒቨርሲቲ ለምሳሌ ለመከታተል ያለው የተማርኩት ፖለቲካል ሳይንስ እና ኢንተርናሽናል ሪሌሽንስ ነው አሁን ሰሞኑን ራሱ ኢንተርቪው ስደረግ የመለስኩት ነገር ይሄንም ደግሞ አደረኩት በኢትዮጵያ ውስጥ የተሻለ ፖለቲካዊ ስርዓት እንዲመጣ አስተዋጽኦ ለማድረግ ነው ምክንያቱም ትልቁ ችግራችን የፖለቲካዊ ስርዓት መዛባት ስለሆነ የሚል መልስ ሁሉ እየሰጠሁበት ነገር ነው ህግ ተምሯል ምንም እንኳን ጉዳዩ ትልቅ ባይመስልም ግን ምን ያህል ተጋጥሟል ነገር እንኳን ማጣራት የማይችሉ ጭፍኖች እንደሆኑ ነው የተረዳሁት በተለይ አዲስ አድማስ እንግዲህ አዲስ አበባ ነው ይሄንን አሳትሞ የለቀቁት እና ሰው ሁሉ ደውሎ እውነት ነው ያለኝ ነገር ማለት ነው ሌላው ትልቁ ሀሰት ያሰራጩት ነገር ምንድን አበበ ገላው አሁን ሰሞኑን በጠቅላይ ሚኒስትር መለስ ዜናዊ ላይ ተቃውሞ ባሰማቱ ከፍተኛ ስጋት ውስጥ ወድቋል ተቃዋሚዎቹ በርካታ ሆነዋል ከደጋፊዎቹ እኩል የሚል ነገር ነው እንግዲህ እንደምታውቁት ጥቂቶች ስማቸውን ደብቀው ማስፈራሪያ በየኢንተርኔቱ እና በየፌስቡክ የለጠፉበት አጋጣሚ አለ በሬዲዮም የተላለፉ መልእክቶች አሉ ኦብቪስሊ ከዛ ባሻገር በእውነት ደፍሮ ፊቱን ያሳየ የኔ ተቃዋሚ እስካሁን አላገኘው ምክንያቱም መብት የላቸውም እኔ የምኖርበት ሀገር አሜሪካን ሀገር ነው ህግና ስርዓት ያለበት ነው እንጂ እዛ እንደ ኢትዮጵያ አይነት የጫካ ስርዓት ያለበት ሀገር አይደለም እና እኔ በምንም አይነት ሁኔታ እንደው ሊያስደብቀኝ እንኳን የሚገባ ጉዳይ እንኳን ቢፈጠር ተደብቄ የምኖር ሰው አይደለም እኔ ኮንፊደንትሊ የማነሳው እና የምታገልለት ጉዳይ እውነት ስለሆነ በእውነት ላይ የተመሰረተ ስለሆነ በዚህ መጥቶ እስቲ አንድ ሰው ጫፌን ይነካኛል እኔ ተደብቄም አልኖርም እስካሁንም የመደበቅ ሀሳብ የለኝም ቪላም ውስጥ አይደለም የምኖረው የምኖረው አነስተኛ አፓርትመንት ውስጥ ነው የምኖርበትም ቦታ እዛው ነው ወደ ዲሲም እንዳይመጣ ፈርቶ ሌላ ስቴት ሄዷል የሚባለውም ነገር ሀሰት ነው ከዛ በተጨማሪ ደግሞ $250,000 ኢትዮጵያን ቃል ገብተውለት 120,000 ባንክ ውስጥ አስገብተዋል የሚል ራሱ ሀሰት የሆነ ጉዳይ አሰራጅቷል አንደኛ እኔ የምታገለው እና የታገልኩት ወደፊት የምታገለው ለገንዘብ እና ለጥቅም ለግል ጥቅሜ አይደለም ይሄ ለእኔ ትልቅ ነገር አይደለም 120,000 ቢሊየን እኔ ብዙም የሚያስደንቀኝ ነገር አይደለም ይብን እንኳን እውነት ቢሆን እንኳን ሀሰቱ የሆነው ይሁንና ማለት ነው እኔ ከማንም አንድ ሳንቲም በገጸ በረከትም አልተቀበልኩም እስከማቀብኔ ድረስ
እነሱ እንግዲህ የሚያቆት ነገር ካለ መረጃውን ያሳዩ ሐሰተኛ የሆነ መረጃ ነው እንደገና ደግሞ ሌላ ያሰራጩት ሐሰት ምንድነው በሁለት ያየር ወለድ የቀድሞ የደርግ ያየር ወለድ በጎ ፈቃደኞች እየተጠበቀ ነው የሚኖረው አንድ ቪላ ውስጥ የሚል ነገር ነው ይሄም ኮምፕሊትሊ ሐሰት ነው እኔ ቀደም ብዬ እንደተከፈኩት የምኖረው በቤት የምኖርበት አፓርትመንት ውስጥ ነው ተደብቄም አልኖርኩም በእኔ የምኖረው በፍርሃትና በመሸባቅ ሳይሆን ኮንፊደንትሊ በእግሬ ወክ እያደረኩ ስራ ሄዳለሁ ድራይቨን ሳረግ ድራይቭ አደርጋለሁ ከማንም የምደበቅበትን ጉዳይ የለኝም አልደበቅምም ተደብቄም አልኖርም የማንም ደግሞ ጥበቃ የአየር ወለድም ሆነ የእግረኛ ጦር ጥበቃ አልፈልግም ምክንያቱም አሜሪካ ውስጥ ግና ስርዓት አለ ጋር ያስተላለፉትን ሰዎች እዚህ እንደምታውቁት ኤፍቢአይ የሚባል ሎ ኢንፎርስመንት አለ ለእነሱ ጥቆማ አድርጋለሁ ከዛ በተረፈ ግን እነሱም የተለየ ጥበቃ እንዲያደርጉልኝም አልጠየቁም ወደፊትም ደግሞ የምጠይቅበት ሁኔታ የለም እና ይሄ ምንድነው ሰዎች በቃ እነሱን እየፈሩ ተሸባቀውና ተደብቀው ይኖራሉ የሚል የራሳቸውን ታላቅ ለማድረግ የሚጠቀሙበት ፕሮፓጋንዳ ካለ በስተቀር እንዲህ አይነት ነገሮች አልተፈጸሙም ከዚህ ጋር አያይዤ የምመልሰው ሌላ ነገር አለ ሰለሞን ተካልኝ የተባለ በውጭትና በክትፈት የታወቀ አንድ ግለሰብ እርግጥ ስሙን ልጠቅሰው አልፈልግም ነበር ግን ቢጠቀስም አይደው ማይ ምክንያቱም ግለሰቡ በሁሉም መልኩ የወደቀ ነው ይሁንና ግን ወያኔዎች መጠቀሚያ ስላደረጉት ሬዲዮ ጽናት ሬዲዮ የሚባል ሬዲዮ ያስተላልፋል እንደምታውቁት በዚህ ሙሉ በሙሉ ፈጠራ የሆነ የሐሰት ፕሮፓጋንዳ ያሰራጨበት ሁኔታ ነው ያለው ይህን ወደ ህግ ወስደዋለሁኝ ምክንያቱም ወደ ህግ የምወስደው ለሱ ክብርና ዝና ለመስጠት ሳይሆን ግን ሐሰተኛ የሆነ የስም ማጥፋት ሁሉ በቸልታ ሊታለፍ ስለማይገባው ነው በህግ ስለማምንና በህግ ስለምታምን ወደዛ ይሄዳል እሱ አሁን ያሰራጨው ሐሰት ምንድን ነው እኔ በምርጫ 97 ወቅት በግርግሩ ህዝብን በመንግስት ላይ ስቀሰቅስና የሽብር ስራ ስሰራ ተይዤ የአምስት አመት ተፈርዶብኝ እንደነበረ ነው እንግዲህ በሬዲዮ የተናገረው ከዛ በኋላ ከዛ በምህረት ታምሜ እንደተለቀቁና በዘመዶቼ ድጋፍ ደቡብ አፍሪካ ሄጄ የአእምሮ ህክምና አድርጌ አሜሪካ እንደመጣሁ ቢናገሩ በጣም የሚገርም የፈጠራ ወሬ ነው ያሰራጨው እንግዲህ እንደሚታወቀው ማንም እንደሚያውቀውና በቀላሉ ማረጋገጥ እንደሚቻለው እኔ ከኢትዮጵያ ወጣሁት 1998 በፈረንጆች አቆጣጠር የዛሬ 14 አመት ነው የዛሬ 14 አመት ኢትዮጵያ ለቄ ከወጣሁ ጊዜ ጀምሮ ኢትዮጵያ ተመልሼ ማላቅ የምመለስበትም አጋጣሚ ገና ነው ምክንያቱም ኢትዮጵያ ነጻ ሳትወጣ እኔ ወደ ኢትዮጵያ ለመመለስ እንደማልፈልግ ለራሴ የወሰንኩት ውሳኔ ነው በፍጹም አልመለስም እዛ ሀገር ያቺ ሀገር ነጻ እስካልወጣች ጊዜ ድረስ እና ወይም ደግሞ ህዝቡ ለትግል ተነሳስቶ እኛ የምንመለስበት አጋጣሚ ካልተፈጠረ በስተቀር ወደዛ ሀገር የምመለስ አጋጣሚ የለም አልወሰንኩም በምርጫ 97 ወቅትም ኢትዮጵያ ውስጥ አልነበርኩም እኔ ለንደን ውስጥ ኮሌጅ ኦፍ ኖርዝ ለንደን በሚባለው ውስጥ አስተማሪ ነበርኩ ሌክቸረር ነበርኩኝ በዛ ወቅት 8 አመት አስተምር ያለው በዛ ኮሌጅ ውስጥ እና እንግዲህ ይሄ የታወቀ ሀቅ ሆኖ ሳለ አንዴ አዲስ አበባ አንዴ ደቡብ አፍሪካ ራሱ ሄጄ አላውቅም እኔ እንግዲህ ሰለሞን ተካልኝ እንዳለ ወደ ደቡብ አፍሪካ ሄጄ ደቡብ አፍሪካ ህክምና አድርጌ ወደ አሜሪካ ነው የወጣሁት ይሄ ሁሉ በጣም የፈጠራና የበሬ ወለድ ነው እኔ ወደ አሜሪካን ሀገር የመጣሁት በ2008 በአለማችን ላይ እጅግ ታዋቂ ከሆኑት ዩኒቨርሲቲዎች መካከል ስታንፎርድ ዩኒቨርሲቲ የጋዜጠኝነት ፌሎሺፕ ሰጥቶኝ ካሊፎርኒያ ነው የመጣሁትም ከደቡብ አፍሪካ ሳይሆን ቤተሰቤን ይዤ ከለንደን ነው ወደ አሜሪካ የመጣሁት ከዛም በኋላ ነው እዚህ ለመቆየት ፈልገን ህጋዊ በሆነ መንገድ እዚህ ያለ ነው እንጂ እነሱ በሚያወሩት ይሄ ተራ የሆነ የወያኔ ርካሽ ፕሮፓጋንዳ ሊቆም የሚገባው ነገር ነው የሚስባቱ የሚያሰራጨችው ሌላ በርካታ ፕሮፓጋንዳ አለ ለመጥቀስ ያህል እኛ በቃ በእኔ በሀገር ላይ ከፍተኛ የሆነ ክዳት ትሪዝን የሀገር መጥቃት ወንጀል እንደፈጸምኩኝ አቶ መለስ ዜናዊ ኢትዮጵያን ወክለው በሚያደርጉት ታላቅ ንግግር ላይ የእሳቸውን ዝናና ክብር በሚያጎድፍ እርግጥ ከዛ በላይ የጠቀሱት ነገር ምንድነው የኢትዮጵያን ክብርና ዝና በሚያጎድፍ ሁኔታ ሀገሩን አዋረደ ብሎ የሚናገሩበት ሁኔታ የተፈጠረው ይሄም ሀሰት ነው እኔ ኢትዮጵያን አስከበርኳት እንጂ አላዋረድኳትም ምክንያቱም የኢትዮጵያ ነጻነት የሚያስፈልገው እንጂ የአቶ መለስ የውሸት ዳቦ አያስፈልገው እንደውም አቶ መለስ የውሸት ዳቦ ዲስኮርስ ሲናገሩ ነው በየአለም አቀፍ መድረኩ ኢትዮጵያ የምትዋረደው እና ያንን እውነት አውጥቼ የአለም መንግስታት ሳይወዱ በግድ እንዲሰሙ ስላደረኩኝ ሀገሬንም አልከዳውም ሀገሬን እንዳስከበርኩ ነው የምቆጥረው በተጨማሪ የተናገረችው ነገር ምንድነው ይሻቱ የሚባለው አቶ አበበ ራሱ የሚመራ አንዱ እሱ ነው
እና ይሄንን ያቀረቡት ቪዲዮ ራሱ የተዛባና ዶክተር ያረጉት ነው አዛብተው አቶ መለስን እንዳፈሩ እንደተሽማቀቁ አድርገው ያቀረቡበት ነው ብላ የተናገረችው ሁኔታ አለ። እነዚህም ስባቱ እንግዲህ ሁለተኛ ሰዎች ከሆኑ እዛው የኢትዮጵያ ቴሌቪዥን ሲቀርጸው የነበረ ጉዳይ ነውና ለምን ሁለተኛውን ቪዲዮ የኢትዮጵያ ቴሌቪዥን አውጥቶ የኢትዮጵያ ራሳቸው ሁለተኛ ሰዎች ከሆኑና እኛ የተዛባ ነገር ካቀረበ ሙሉውን ቪዲዮ እጃቸው ላይ ስላለ ለኢትዮጵያ ያሳዩትና ኢትዮጵያ ራሱ ይፍረድ። የሚሰሙ ያው እንደሚከታተሉ አቃደው እንደዚህ አይነት መድረኮችን የሚሰሙ ከሆነ አሁንም እኔ ቻሌንጅ ማረጋቸው ነገር ሁለተኛውን ቪዲዮ አውጥተው ያሳዩን እስኪ። ለማንኛውም ጉዳዩን ስላነሳሽው አመሰግናለሁ። ይሄንን የተባለውን በተለይ ከአትላንታ የተሰራጨውን የሐሰት ፕሮፓጋንዳና ስም ማጥፋት በቸልታ አላልፈውም። በህግ እንፋረደዋለን። እና ደግሞ ሌሎች ወያኔዎች ደግሞ በተመሳሳይ ሁኔታ ስራ የሚሰሩት መከታታ እንዲሆን አድርገው ስለምፈልግ ነው የማደርገው። በጣም አመሰግናለሁ። በጣም በጣም ከልብ እናመሰግናለን። የሞረሽን ጥያቄ መለስከው እንዴ? ግን ጋዜጠኞችን አሰባስቦ ያቅማቸው እንዲያደርጉ ጥረት መደረግ አለበት የሚባለውን ሙሉ በሙሉ የምደግፈው ነገር ነው። ግን ለእኛ ብቻ የሚተው ጉዳይ አይደለም። ሁሉም ሰው ጥረት ሊያደርግበት የሚገባ ነገር ነው። ምክንያቱም ጋዜጠኛ ማሰባሰብ ብቻ በቂ አይደለም። ብዙ የአቅም ችግር አለ። እኛ አሁን ብዙ ጋዜጠኛ አሁን በሳ ዙሪያ ራሱ እንዲሰራ እንፈልጋለን። ግን ያለን የገንዘብ አቅም በተለይ ከፍተኛ የሆነ ችግር እየፈጠረብን ነው እንጂ እኛ ለመስራት የምንፈልገውና እቅዳችን ከፍተኛ ነው። ግን አንፎርቹኔትሊ እንግዲህ እንደሚታወቀው ያለን ደግሞ አቅም ውስን መሆኑ ብቻ ነው እየገታን ያለው እንጂ አቅማችንን ህዝቡ ካጎለበተልን እናንተን ጨምሮ አይደለም ጋዜጠኞችን ገና ብዙ ባለሙያዎችን ሁሉ በሂሳብ ዙሪያ አሰባሰብ ታምር እንሰራለን ብዬ ደማም ነው። አመሰግናለሁ። በጣም እናመሰግናለን አቤ። ከልብ ከልብ ነው የምናመሰግነው። በርታ፣ የኢትዮጵያ አምላክ ይጠብቅህ። ሞረሽ ምን ለማቆይ ቸኩሏል እኮ ሞረሽ፣ ከይቅርታ ጋራ በጣም ቸኩሏል። እና አንድ ጊዜ የመጨረሻ ነገር ልመልስ ይችላለሁ አቤ? እኔ እኮ የስራን ጥያቄ ሳይሆን ማህበሩን ነው። የኢትዮጵያ ነጻ ጋዜጠኞች ማህበርን በተመለከተ ተበታትኖ ነው የሚገኘው። ስሙም አይነሳም። የሌሎች ሀገሮቹ ማህበራት ተጠናክረው እርስ በርስ እየተረዳዱ ሀገራቸውንም እየረዱ ብዙ ስራ እየሰሩ ነው። የእኛ ግን ተዳክሞ ስሙም አይነሳም። ወጣቶችንም ወይም ደግሞ በብዙ ደረጃ መስራት የሚችሉትን የሙያ ጋዜጠኞች አላሰባሰበም። እና በዚህ በኩል አንድ ትንሽ ደግሞ ውጤት ያለው የጀግንነት ስራ ብትሰራ ነው ያልኩት። ምክንያቱም ብዙ ጊዜ ይጠየቃል ይሄ ማህበር የሚያጠናክር የለም። ሌሎቹ ግን ተጠናክረው ብዙ ስራ እየሰሩ ነው። የእኛዎቹ ግን ተበትነው በያሉበት ለሀገራቸው መስራት ያልቻሉበት ደረጃ ላይ ስላለ ይሄንን መስዋዕትነት ተከፍሎ አንዴ ቢጠናከር ምን አለበት? በዚህ በኩል ጥረት ብታደርጉ እዛ አሜሪካ ያላችሁት ወንድሞቻችን ብዬ ነው ጥያቄ ያቀረብኩት። ይሄንን ብትመልስልኝ በጣም ሲሪየስ የሆነ ጥያቄ ነው በአውሮፓ ውስጥ። ታንኪዩ። አመሰግናለሁ። አሜሪካን ሀገር ብቻ ነው እንደ ነጻ ጋዜጠኞች ያሉት? ኤሮፕ ውስጥ የሉም እንዴ? እንዴት ነው ነገሩ? ለማንኛውም አዎ፣ ይሄ ነው ትልቁ ሀቅ። ምንድን ነው አንደኛ የነጻ ጋዜጠኞች የሚበሩ ሰዎች አሉ። እነሱ ኃላፊነት የሰጣቸው ሰዎች ይሄንን እንዲሰሙ ጥረት እናደርጋለን። እኔ በዛ ይሄን ጋዜጠኞችን በማስተባበር ማህበር ውስጥ አይደለም አሁን በጊዜ ያለሁት። ግን ትልቁ እኛ አሁን የጋዜጠኞችን ንብረት እየፈጠርን ያለንበት ኢሳት ነው። ትልቁ ነገር ስራው እየተሰራ ያለው ኢፌክቲቭም የሆነው ኢሳት ነው። እና ማህበሩ እንደጠበቀ ሆኖ የማህበሩ እንቅስቃሴ እንደጠበቀ ሆኖ ከማህበር ባሻገር ግን ብዙ ጋዜጠኞችን እያሰባሰብን ትልቅ ስራ እየሰራንበት ያለው ኢሳት ስለሆነ እሱን የበለጠ እናጠናክራለን። ኦፍኮርስ እንደተባለውም ደግሞ ከማህበሩ ጋር ደግሞ ጎን ለጎን ለመስራት የምንሞክርበት ሁኔታ አለ። ግን እንዳልኩት አቅም በተለይ ከገነባን ከማህበሩም ብቻ ሳይሆን እንዳልኩ ብዙ ብዙ ባለሙያዎችን ጭምር ማሰባሰብ እንችላለን። ግን አሁንም ልትጽናና የሚገባው ነገር ምንድን ነው? ኢሳት ብዙ ጋዜጠኞችን እያሰባሰበ ነው፣ ብዙ ስራ እየሰራ ነው። እና ከማህበር በላይ እየተንቀሳቀሰ ያለበት ሁኔታ ስለሆነ ማህበሩ ይዘን ተጠቅመው ቢገኝም ኢሳትን የበለጠ ማጠናከሩ ደግሞ ለማህበሩም የበለጠ ጥንካሬ ይሰጠዋል የሚል እምነት ያለኝ በዚህ ሰናበታችኋለሁ። አመሰግናለሁ። ቃል የገባሁትን $300 በወንድማችን በመስፍን አማካኝነት አስገባለሁ። አመሰግናለሁ። ሻለቃ ክፍሌ አቦቸርን ከልብ ከልብ በጣም እናመሰግናለን። ከልብ ከልብ በጣም እናመሰግናለን። በወቅታዊ ሁኔታ ላይ በተለይ አንድ ድምፃዊ ወገናችን ሻምበል በላይነህ በተመለከተ አስተያየት ለመስጠት የረፍት ጊዜያቸውን ሰውተው ቤተሰቦቻቸውን ሁሉ ወደ ኋላ አድርገው በዛ ጉዳይ ላይ አስተያየት ለመስጠት ሶስተኛ መንግስት ላይ የደረሱ ናቸው። ለናፔም ለነሻምበልም
تالاك ناچو شالقا كفلا بوچر بمو يام بيهون بغايتن ينتو بزي ماننا بغتم دراس ينتو جن لمي كربلا چو بزي روم تار داميش لمي كربلا چو تنجاكي انبي امير النگر ساكو بفك عدن يانت ايه ما ياغره يوغري قدائنو انديت من المكنية ساينور مقنيتا اللبين بلو هذا الرغوتن ويسام تاچوهان كالب كالب لنا مشقنا چو يقبان الساچوني مسلسو آساتا آسات ببزات بزوج شومن إن دار الرجون الناقلن جن كما كملتشن السات شوم بمجنية واتشو ترلك ترلك كرات نيركون المكبانو هنا لشالك أكفل أبو شر لبوي هون مسكانة شن الناقر ولا ندو تدرى سرعات بسلام تبعه هون ند سيفيل أجيب من سات أني كدب بمسكنا لشالك أكفل أبو شر كذا بشاعر نري شامبل شامبلناو يا وبقات عمي طلو نوتوال ده سلك مقارات بباتري مركة مكنات شامبل لنردو يمي قبان نغرنو ياو تناقبو تار لسو هلتو موغنوش دقمو كازيت انيوم هنا شالكا كفليا بوچر يستو ناستيات شامبل لن بمن مركو مردات نغر لبنو لبنو بل كذابا شاگر سايت تاسب بيتو بيهن سميت شارك أدعى مني على سطحه يموي عن قايا يك يموي عن قايا درلم سميتنو بهراوي سميتنو كديتانو إثيوبيا إن سميتنو إنجي أببا قلاهم بيهون بعجز إن نتو درلم شامبرلم بيهون بزفان إن نتو درلم جن إثيوبياوي سميتا تشونو هنا ميرغا تشوبلو علنا بعجز إن أببا قلاهم بإثيوبياوي نت بعجز إن نتو بتشاسون بإثيوبياوي نتو لإثيوبيا بعدو سميت يعني ندرك تفزمو يا هلا تنم من نادر قوني يا درجناو كذي وشاعر انقدي ودرنم ترلان ما عند مسارين وعلن إساتنو إساتن لمرتات عند جرنا تجيد طال إسات يا فرعون هو بلنم بإسات سلم من ناق قونو يا إزيرم تدمج وده كه وده ها عند شيء درسنا ها وده ها سوست شعرات ما تدرسنا كأبي كوات أو غرام على مسارين تلزي هنن ليساتي من نادر قون أبين يمن نادر قون شامبدلن من نادر قون شالك أكفلين من نادر بسراتشو يمن ناكبراتشو برتو يمن نلاتشو كهونا سوستو ميساتون استيات بيسات قدائي لأسرونا كلاتشنم بيسات لأي أن التبابر لمالتنو أبي ييتو بياملاكي تبك شالك أكفلين ييتو بياملاكي تبكوت بتلاي أبي بزيج بسوس ما تو دولار وقول داي كلب كلب بتأم ما بتأم إننا مسجنا لنا بزاري ولد أنت هين بمدرج كاسوس تشي وده سلاسا شي دولار ندم من جوا كالن جوا الله لنا هين ندم على تهالنو تبارك نري جنزبون يا ولا إسات جبي عدرك نا كونفيرميشن نمبرون لكن جت فارس تلاك اللت ولا ما لتهالنو نادر نادر زيابي راكورلن يتوب داملا كتاب دكا على سكرا شارك عمن دزيو يتوب داملا كتاب دكوت داناي دارو thanks so much بتاتشو